የውመንስ ሂስትሪ መንዝን ማለት ነው። እንግዲህ ኢንተርናሽናል ውመንስ ዴይ እዚህ ሀገር መነሻ ኦሪጂኔት ያደረገው ሰሜን አሜሪካ እና ዩሮፕ ሲሆን እንደ ሌበር ሙቭመንት ሆኖ የጀመረ ነገር ነው። ፋይናሊ ግን ፋስት ፎርዋርድ 1977 ዩኤን አዶፕት ካደረገው በኋላ ግሎባል ሆሊዴይ ሆኗል ማለት ነው። እንግዲህ በኢንተርናሽናል ውመንስ ዴይ እስካሁን ድረስ ሰፊ መሰረት ኖሮት በጣም ብዙ ስራዎችን ሲሰራ የቆየ ሙቭመንት ነው። እንግዲህ በተለይ 2011 ላይ 100ኛ ዓመቱን ካከበረ በኋላ የበለጠ ስኬታማ እንደሆነ ይታመናል ማለት ነው። የኛም ፕሮግራም እዚህ ዳያስፖራ ላይ የሚገኙ እንዲሁም ሀገር ቤት ያሉ ድንቅ ሴቶችን ስኬቶቻቸውን ሰለብሬት የምናደርግበት፣ አስተዋጽኦቸውን ለማህበረሰባቸው ያደረጉትን ነገር ደግሞ የምናጎላበት የምናወድስበት ፕሮግራም ነው። በተለይ ደግሞ ከማይኖሪቲ ለሆኑት ትኩረት ሰጥተን እንሰራለን ማለት ነው። ወደ ፕሮግራሙ በጥልቀት ከመሄድ በፊት በጥቂቱ ራሴን ላስተዋውቃችሁ። ጀሚላ ተሰማ እባላለሁ። የሁለት ልጆች እናት ነኝ። በሙያዬ የሶፍትዌር ዴቨሎፐር ሲሆን አንድ የትሬኒንግ ኤንድ ኮንሰልቲንግ ካምፓኒ አለን። የዛም አንዷ ፋውንደር እና የአይቲ ትሬነር ነኝ ማለት ነው። አመኒም ሶሉሽንስ ይባላል ካምፓኒው። የአመኒም ሶሉሽንስ የዚህ ፕሮግራም አንዱ ስፖንሰራችንም ነው። ሌሎችም ስፖንሰሮች አሉን። በዚህ አጋጣሚ ላስተዋውቃቸው። ክራፍት ሶፍትዌር የትሬኒንግ ኮንሰልቲንግ እና የስታፊንግ ካምፓኒ ነው። እዚህ ዳውንታውን ሲልቨር ስፕሪንግ ላይ ቤዝ የሚያደርግ ካምፓኒ ነው። ከልብ እናመሰግናለን። እንዲሁም የሁልጊዜ ማጋራችን ሪመዲ ታክስ ሰርቪስ ከልብ እናመሰግናለን። ሁሉም አይነት የታክስ አገልግሎት የሚሰጥ ድርጅት ነው ማለት ነው። እንዲሁም EthioTube እና ዘሀበሻንም ከልብ ማመስገን እንወዳለን። በተመልካቾች ስም በጣም ብዙ ሰዎች ጋር እንዲደርስ ይሄ ፕሮግራም ላይቭ ስትሪም እያደረጉልን ስለሆነ ማለት ነው። በጣም እናመሰግናለን። ወደ ፕሮግራማችን ስንመለስ እንግዲህ ሴቶች በማህበረሰብ ውስጥ ያላቸው ሚና ምን ያህል እንደሆነ እንግዲህ ሴት ልጅ ወይ እናት እህት ምናምን ላለው እንግዲህ ማስረዳት ማንሳት አስፈላጊ አይደለም። ያን ያህል እንዲሁ ለመተዋወስ እና ለመነቃቃት ያህል ብቻ ነው። እንግዲህ ሴት ልጅ የማህበረሰብ ባለውለታ ነች፣ የትውልድ መሐንዲስ ናት። እዚህ ፕሮግራም ላይም እንግዲህ ከተለያየ ባክግራውንድ ተነስተው በጣም ብዙ የህይወት መሰናክሎችን እንግዲህ መሰናክል የማያልፍ ስኬት ላይ የሚደርስ ሰው አለ ብለን አናምንም። እንደዛ ሆኖ ግን ዛሬ ላይ ስኬት ላይ ደርሰው እንግዲህ ያንን ህይወታቸውን እየቃኘን ሁላችንም የምንማርበት ይሆናል ማለት ነው። እናንተም ተመልካቾች በየቤታችሁ ሆናችሁ በህይወታችሁ ላይ የተወሰነ አሻራ ያሳለፉ እናንተን ኢንስፓየር ያደረጓችሁ ህይወታችሁ ላይ ተጽዕኖ የፈጠሩ ሴቶችን ሰለብሬት ማድረግ የምትፈልጉ ከሆነ እዚህ ቻት ባክስ ላይ ያስቀምጧቸው ስማቸውን፣ አብረን በጋራ ሰለብሬት እናርጋቸው። ይህንን እድል ተጠቀሙበት እንላለን። እንግዲህ ዛሬ ከኔ ጋር ይህንን ፕሮግራም አብራኝ እየመራች የምትቆየው ሲሃም ዩሱፍ ናት። ወደ እሷ አልፋለሁ። Thank you, Jamila. Hello and good evening to you all. It's an honor itself to honor all of you that are joining us to celebrate the success and accomplishments of Ethiopian women here locally and abroad. Welcome to የድንቅነሽ 2021. It is my delight to be your MC this evening for this informative program. My name is Siham Yusuf and I'm a business analyst. I'm also very happy to be accompanied by my charming co-MC, Ms. Jamila Tasama. We are back again on our scheduled time as we continue to celebrate women for the month of March. Today is a celebration to recognize and honor our own women for their exceptional and outstanding service, excellence, commitment, and leadership. If you'd like to honor a friend or a family or anyone that has inspired you, leave their name in their chat box so we can all celebrate them together. We hope you will find the program we have lined up for you to be fruitful and engaging. So sit back, relax, and enjoy the rest of the evening. Also, today would not be possible without the amazing generosity of our sponsors, Craft Software, a consulting, training, and staffing firm located in downtown Silver Spring, Maryland, and that provides an essential IT skills and helps with job placements across the US. Also to our gold sponsors, Aminium Solutions and Remedy Tax Services. I would also like to thank Zahabasha and EthioTube for live streaming this program for us. Thank you all. If you have any questions during our program, please feel free to drop your questions in the chat box or email us at dinkneshinfo@gmail.com or at dinknesh.org.
እሺ ተመልካቾች አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ዘግይታችሁ የገባችሁ ካላችሁ ይህ ድንቅነሽ 2021 ነው። ሴቶችንና ሚናቸውን የምናወድስበት የምናልቅበት እንዲሁም ስኬቶቻቸውን ሴሌብሬት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ በጣም የሚገርሙ እንግዶችን ነው ይዘንላችሁ የተገኘ ነው። በጣም አስተማሪ የሆኑ አዝናኝ የሆኑ ፕሮግራሞችን አሰናድተን ነው እዚህ የተገኘ ነው ማለት ነው። በጥቂቱ ለመጥቀስ ያህል የኪኖት አድረስ ይኖረናል፣ የአዋርድ ሴሬሞኒ ይኖረናል፣ እንዲሁም ደግሞ የራውንድ ቴብል ዲስከሽን ይኖረናል ማለት ነው። እነዚህን ፕሮግራሞች ለእናንተ በስነ ጽሁፍ እና በመሳሪያ በተቀነባበረ ዜማ እያዋዛን ወደ እናንተ የምናደርስ ይሆናል ማለት ነው። የመጀመሪያው ፕሮግራማችን የሚሆነው የኪኖት አድረስ ነው በዮርዳኖስ እዩኤል። ወደ ፕሮግራሙን ከማለፋችን በፊት ዮርዳኖስን ሲሃም የምታስተዋውቀን ይሆናል። ሲሃም ወደ አንቺ። To kick off this evening's program, I'm pleased to invite our keynote speaker, Yordanos Eyoel, who is a managing partner at New Profit, a pioneering venture philanthropy fund in the US. She is the founder of the organization Civic Lab. She's also the co-founder and served as the international spokesperson of the Sisters March Network that mobilized over 4 million people at the 2017 Women's March. She gave a TEDx talk titled, "Why Voting Isn't Enough?" to address the needs for continued investment in our democracy. Last but not least, she holds a bachelor's degree in economics and political science and honors Phi Beta Kappa from the University of Florida, where she has inducted into the school's Hall of Fame. She also has a Master of Public Policy in Business and Government Policy from Harvard Kennedy School. Yordanos Eyoel, the floor is yours. Thank you so much, Salam and Jamila and the whole Dinkanesh family for inviting me to this event and for building this really incredible community for Ethiopian and Ethiopian American women. I'm so thrilled to be here with all of you to celebrate International Women's Day and Women's History Month here in America. I come from a family of Ethiopian women who are committed to education, to women's empowerment and service, from my late grandmother, Abebesh Lencho, to my mother's Aganesh Gudeta, to my aunts, Yemisrach Mehret and Tizita, and to my cousins, Galila, Efrata, Leila, and Salamawit. I am surrounded by women who continually inspire me and guide me and push me to become the best version of me, for which I am eternally grateful. We are living during historic times where multiple and overlapping crises are facing us: a global pandemic, an economic crisis, a racial reckoning, and the weakening of our democratic institutions. And these changes have fundamentally transformed our modus operandi. At this time of immense loss and change, we have to ask ourselves, how can we as makers of history be a force for good? How can we as Ethiopian and Ethiopian American women do to help each other, our communities, and our countries? And how can we amplify and inspire the leadership of others? These are really big questions. And I certainly don't have all the answers, but I am here to share with you a few stories, highlight the lessons that I have learned from my life and work, and the unique opportunities that I see for our collective leadership in the hope of sparking dialogue and action in this community. So the first story I will share is my own. Like many of you, my story begins in Addis Ababa, Ethiopia, where I was born and raised until I was 13. And I grew up with a deep passion for social justice. And as Salah mentioned, about a decade ago, I joined an organization called New Profit, which is a national venture philanthropy fund that invests in breakthrough social entrepreneurs who are advancing equity and opportunity in America. We find visionary social entrepreneurs, we invest in their work, ranging from education to workforce development to health, and we give them unrestricted capital and capacity building support to help them scale their impact. To date, we've worked with over 165 organizations and have deployed over $350 million. But it was in 2016 that my personal and professional lives converged in both fortuitous and profound ways. Recognizing how crucial the US presidential election was at that time, I applied to become a US citizen and took my oath on September 1st of that year, along with
200 other immigrants. And as many of you know, it really is a truly special experience. And soon after that, I voted for the first time in my life and was deeply frightened by the outcome of the election and what it meant for immigrants like us and for the direction of this country, as well as the impact it would have on the entire world. So fueled by anger and fear, I wrote an article in Huffington Post calling on immigrants of color to organize to resist xenophobia and undemocratic ideology and policies. Soon after that, a friend invited me to a house meeting where there were discussions about the 2017 Women's March. And a few of us started to talk about the opportunity to expand the Women's March from Washington, D.C. to become a national march and display of solidarity. So we decided to create a playbook that would enable anyone really across the country to organize a march in their city. And just like that, the Sister Marches Network was born. Our initial goal was to help organize a women's march in all 50 states. But by the time January 21st, 2017 came, the Women's March had exceeded our wildest dreams and mobilized 4 million people across the world to march for dignity, humanity, and democracy. We had women marching in Kenya, in India, and even Antarctica. That experience gave me a very unique line of sight into the power of women, and in particular, women as organizers. I was so impressed by the commitment of women of all ages, of all races, and of all demographics who gave their time, talent, and wisdom to galvanize their communities. Inspired by that work and the need for continued investment in our democracy, I went on to create a fund at New Profit called Civic Lab that supports innovators who are building models to create an inclusive democracy. Our goal is to support 30 organizations by 2024. To date, we've supported 7 organizations, and we're in the midst of an investment selection cycle to select an additional 7 to 8 organizations for 2021. And I will share this with you. What has been really exciting is that of the nearly 120 applications we received this year, 64% of the organizations are led by women. Women, in particular Black women, are the backbone of American democracy. In 2020 elections, nearly 160 million people voted. That is 2/3 of all eligible Americans. That is up from around 138 million people in the 2016 election, a proportion not seen in more than a century in this country. But I can tell you but you cannot talk about this massive voter turnout without acknowledging the ingenuity, the resourcefulness, and frankly, the grit of Black and brown women organizers such as Nsé Ufot of the New Georgia Project, Angela Lank of Black Leaders Organizing for Communities in Wisconsin, or Sarah Audello of Alliance for Youth Organizing. It is because of fearless women leaders like them and those who came before them that we have a chance to achieve a multiracial and inclusive democracy here in America. But exercising our power as women is not only limited to voting. We also have to elevate our leadership by entering leadership roles, especially in public service, where we can bring our lived experiences to inform and design public policies. This leads me to my second story, which is about a visionary leader whom I have been fortunate to know and work with, Sayu Bojwani. Sayu Bojwani is a first-generation immigrant to the US. She was the first commissioner of immigrant affairs of New York City. She then founded and led an organization called New American Leaders. New American Leaders is a national nonpartisan organization focused on bringing new Americans into the political process. As you all know, our elected government, from city council to Congress, does not reflect our country's diverse populations. So New American Leaders is helping to create an inclusive democracy, and they're doing this by training and inspiring immigrants, refugees, and their allies to participate in our democracy. They're building partnerships and coalitions among New American elected officials. They are doing research to identify solutions for creating a more inclusive democracy. And they're also honoring the contributions of outstanding New American elected officials. Sayu and New American Leaders exemplify the type of leadership and organizations we need to invest in to elevate women, particularly immigrant women, to step into significant leadership roles.
And the good news is that Sayu is not the only one. There's so many women who are leading, serving, and innovating across communities, both here in Ethiopia as well as globally. However, dismantling centuries-old patriarchal systems and creating a truly equitable world requires us also to engage men in our efforts. We need to engage them strategically and effectively. We need men as our allies and as our partners. We need men who will use their leadership, their privilege, and their resources to support the advancement and empowerment of women and girls. So my last story is about allyship, and it is about my maternal grandfather, Guddeta Mamo. Guddeta Mamo was a lifelong public servant and the architect and executive officer of Ethiopia's national literacy campaign. Growing up in rural Ethiopia, he committed his life to the pursuit of knowledge and unlocking opportunity through the power of education. Whether as an award-winning teacher, principal, or administrator, my grandfather was committed not only to educating girls, but he lived out his values of equity and inclusivity by supporting the ambitions and professional development of my grandmother, Abebesh Lenjo. In 1940s Ethiopia, at a time when most women were relegated to home duties, my grandfather supported my grandmother to pursue advanced teachers training in Addis Ababa, which required her to be away from her family for a period of time. Throughout their marriage, my grandfather encouraged and supported my grandmother to study foreign languages, pursue professional communities, and engage with him not only as his wife, but as a partner in his academic and career endeavors. These values he demonstrated at home were also evident in his work. Under his leadership, Ethiopia's national literacy campaign utilized a national service program that mobilized 1.5 million people to bring the gift of literacy to 16 million Ethiopians, half of whom were women. The literacy campaign received international acclaim when the United Nations Educational, Scientific, and Cultural Organization, UNESCO, awarded Ethiopia the International Reading Association Literacy Prize in 1980. The literacy campaign fundamentally shifted the trajectory of millions of Ethiopian women. Today, as we celebrate the representation of women in leadership roles across industries in Ethiopia, including our first women president, Sahle-Work Zewde, we have to remember the role of cultural revolutionaries like Guddeta Mamo, who laid the foundation for equitable access to education for ordinary Ethiopian women and girls. We need more men today to use their leadership platform to create policies that empower and uplift women and girls. And we need them to do this not only in the public sphere, but also in their private life as partners and supporters of women leaders. As we reflect on the lessons from these stories that I've just shared, the moment in time in our history, as well as our roles as Ethiopian and Ethiopian American women, I see three opportunities for us to build collective power and make meaningful change in our communities and our countries. First, organize, organize, organize. We cannot make change happen unless we build collective power. We need to organize our communities to be civically engaged locally as well as nationally. We need to vote, make our issues known, engage with public leaders, and hold them accountable. Two, we need to amplify the stories and voices of women leaders in our communities. This is why I'm so delighted to be here with all of you today, and why I am so grateful for ድንቅነሽ. We need to showcase the diversity and leadership of women in the Ethiopian community. We need to celebrate each other, as well as share our stories of failure, so we can learn from and support one another. And thirdly, we need to invite men to be our allies. We need to inform and equip our fellow Ethiopian men and boys so they can also be champions for women's empowerment and support us in creating a brighter and a more equitable future. I believe this is the moment for us to rise and fully claim our power as Ethiopian and Ethiopian American women and girls. Thank you so much again for having me here today, and I look forward to continuing to be in community with all of you. Happy Women's History Month. Thank you so much, Jordanos. That was amazing speech. I just want to say you're truly a phenomenal woman.
በጣም ነው እናመሰግነው ዮርዳኖስ በተመልካቾች ስም። ቀጣዩ ፕሮግራማችን የሚሆነው እንግዲህ በግጥም ዘና ብለን እንመለሳለን ማለት ነው። ግጥም የምትጋብዘን መቅደስ አስራት ናት። መቅደስ የሁለት ወንድ ልጆች እናት ስትሆን በጥቂቱ ለማስተዋወቅ ያህል መቅደስን የመጀመሪያ ዲግሪዋን ኢትዮጵያ ውስጥ በፎሬን ላንጉዌጅ ኤንድ ሊትሬቸር የሰራች ሲሆን የሁለተኛ ዲግሪዋን ደግሞ በእንግሊሽ ላንጉዌጅ ቲቺንግ ሰርታለች። ወደ አሜሪካ ከመምጣቷ በፊት አዳማ ዩኒቨርሲቲ ውስጥ መምህር ነበረች። እዚህ ከመጣች በኋላ ደግሞ በቮለንቲርስ ኦፍ አሜሪካ የኢምፕሎይመንት ስፔሻሊስት በመሆን እያገለገለች ትገኛለች። መቅደስ በትርፍ ጊዜዋ ግጥምና የአጫጭር የስነ ጽሁፎችን መጻፍ በጣም ያስደስታታል። አንድ የምናብ ቋጠሮ የተሰኘም ግጥም ለአንባቢያን አበርክታለች ማለት ነው። መቅደስ ባክሽ። ይሰማል መቅደስ? እሺ፣ በጣም አመሰግናለሁ ጀሙና። ሁላችሁም ተመልካቾችና አድማጮች አጫጭር ግጥሞች አቀርባለሁ ፕሮግራማችንን ለማስመልከት ሴቶችን የሚመለከቱ ብዬ ያሰብኳቸውን ከመጻፌ መራርጫለሁኝ። የመጀመሪያው ርዕሱ ጥልቅ ናት ይላል። ጥልቅ ናት ጥቂት ልትሰጥ ብዙ ልትነጥቃት፣ ላትረዳ ላትረዳት አትመኛት። እወቃት እስኪ ጥልቅ ናት። አትምራት መንገድ ልቀቅላት፣ ከጎኗ ሁን አትደንቅፋት። ውድድ አርጋት ታስብልህ አስብላት። ታዲያ በሳር ሚዛን አትመዝናት፣ ከገለባ አትሰልፋት። በአይን ሳይሆን በልብ ያት፣ መርምራት እስኪ ሴት ጥልቅ ናት ይላል የመጀመሪያው። ሁለተኛው ለታናሽ እህቶች የተጻፈ ነው። እንደ ጸሎት አይነት ነገር ነው። ወቅረህ ግጠምልኝ ይላል። ትንሿ ሚጣ እህቴ የምትጠራኝ ብላቴቴ፣ ልጎልት ነው ጉልቻ አግኝቻለሁኝ አቻ ብላ ስትል ሰምቼ በትት ብዬ ደንግጬ፣ አንድ ነገር ለመንኩት እባክህ አንድዬ አልኩት፣ አንተ የሁሉ ዳኛ ወቅረህ ግጠምልኛ። ሶስተኛው ግጥሜ ለእናቶች የተጻፈ ነው። እንግዲህ ሴቶችን ኤምፓወር ማድረግ ላይ የተመሰረተ ፕሮግራም ስለሆነ እህቶች እንደገና ደግሞ እናቶች በሚለው ይጠቃለልልኛል ብዬ መጨረሻ የመረጥኩት ሶስተኛው ግጥሜ ነው። ቃልም እስኪሰራ ይላል። እናት የሚል ግጥም እጅግ የተዋበ ልጽፍ ላንጎራጉር ልገጥም አስቤ፣ ብራና ዘርግቼ ቀለሜን በጥብጬ በደልዳላ መደብ ዝኝ ተቀምጬ፣ ስላንቺ የሚያወሩ ስላንቺ የሚሉ አስሼ ስላጣሁ ሌሊቱን በሙሉ ሐሳቤን መለስኩት ከዚያ ከማህደሩ። ይሰብሰብ ኮተቴ ይሰቀል ከጣሪያ፣ አንቺን የሚዘክር አንቺን የሚያወራ ፊደል እስኪቀረጽ ቃልም እስኪሰራ ይላል። እንግዲህ ለሴቶች ለእናቶች ብቁ በሆነ መልኩ እነሱን የሚገልጽ ቃላት በቂ ቃላት የሉም የሚል አይነት መልእክት ያለው ነው። ሴት እጅግ በጣም የተከበረች ናት። ጥበቧ ምኗን ሁሉ ነገሯን የሚገልጽ ቃላት ገና ተሰርተው አላለቁምና አዳዲስ ቃላት መሰራት አለባቸው የሚል ሐሳብ አለኝ። በጣም አመሰግናለሁ ጀሙ ሁላችሁም። Thank you, Mekdes Asrat, for those lovely poems. በጣም ቆንጆ ነበር። I would like to take this opportunity once again to thank Craft Software for being our platinum sponsor for this program. We are now going to our roundtable discussion, which will be led by Jamila. Abraham, just to say a few about Jamila, she is a mother of 3 lovely kids and a Baraka Circle moderator. She is certified in AWS and Microsoft. She is a senior software engineer with bachelor's degree in civil engineering. Jamila, take it away.
አመሰግናለሁ ሲሃም እንኳን ደህና መጣችሁልን የተከበራችሁና የተወደዳችሁ እንግዶቻችን እንዲሁም ታዳሚዎቻችን በዚህ ድንቅ እና ውብ በሆነ የድንቅነሽ ምሽት ከህይወት ልምድና ተመክሯቸው እያነሳን እንድንጫወት እንዲሁም እንድንማማር ሶስት ድንቅ ሴቶችን ጋብዘንላችኋል ዚነት ከማል ህሊና ግርማና መሰረት ኃይለ ኢየሱስ ይባላሉ ሶስቱም በየተሰማሩበት ሙያ ምሳሌ የሚያደርጋቸውን ተግባራት ፈጽመዋል በመጀመሪያ ወደ ህሊና ግርማ ወስዳችኋለሁ ህሊና የአንድ ሴት ልጅ እናት ነች በባዮ ሜዲካል ሳይንስ የመጀመሪያ ዲግሪዋን አግኝታለች ዓለም አቀፋዊ የመሪነት አሰልጣኝ የመድረክ ተናጋሪ ወይም ፐብሊክ ስፒከር የምንለው ማለት ነው እንዲሁም የስብዕና አሰልጣኝ ስትሆን በዚህ ሙያ ከእውቁ ዶክተር ጆን ማክስዌል ሰርቲፊኬት አግኝታለች የኢንሳይድ አውት ትራንስፎርሜሽን ግሩፕ በመመስረት የስብዕና እድገትና የመሪነት ስልጠና በሰሚናሮች ወርክሾፖች እና በተለያዩ መድረኮች ታበረክታለች ኢንሳይድ አውት በተሰኘው የዩቲዩብ ቻናሏ ደግሞ በርካታ ኮሚኒቲውን ማህበረሰቡን የሚጠቅሙ ትምህርቶች በማስተላለፍ ትገኛለች ህሊና ስለመጣሽልን እጅግ በጣም እያመሰገንኩኝ እስቲ መግቢያ የሆነን ዘንድ ካንቺ ጋር እንድናወራ የፈለኩት የስብዕና እድገት ምንድነው ማለት ስብዕና የሚያድግ ነገርስ ነው ወይ ከሆነስ በተለይ እንደ ሴት እኛ ለምን ስብዕና እድገታችን ላይ ለመመስራት አለብን እንዴት ነው ስብዕናችንን የምናሳድገው ከሚለው እስቲ እንጀምር እሺ አመሰግናለሁ ጀሚላ ሁላችሁም ድንቅነሽ አዘጋጆች በሙሉ ስለጋበዛችሁኝና መድረኩን ስለከፈታችሁልኝ ከልብ አመሰግናለሁ መድረኩም ላይ ተሳተፋችሁ ዮርዳኖስም ሁላችሁም በጣም ነው መኮራባችሁ እነትም ድንቅ ሴቶች ናችሁ በጣም ነው እግዚአብሔርን ማመሰግነው ሴቶች እንደዚህ ጠንክረው በአንድ ላይ ሆነን ለመደጋገፍ ሐሳብ ለመከፋፈልና አብረን ደግሞ የሚቀጥለውን ጄነሬሽን የሚቀጥለውን ትውልድ ለመስራት በመነሳታችን በጣም ነው ደስ የሚለኝ በጣም ልላችሁ ፈልገው እንኳን እሻላችሁ thank you for saying yes ማለት ፈልጋለሁ በውስጣችን ህልም ይኖረንና እየተንቀዋለለ በተግባር ሳናረገው የሚያርፍ ነገር በጣም ብዙ ነውና እናንተ እሺ በማለታችሁ ለጌቶች እሺዎች መንገድ ስለከፈታችሁ ድንቅነሾች በጣም ነው ማደንቃችሁ thank you so much ማለት ፈልጋለሁ የጠየቅሽኝ ጥያቄ ስብዕና ማሳደግ ይቻላል ወይ ይቻላል ፕሮፌሽናሊ ማደግ ከቻለን በአንድ ሙያ ማደግ ከቻለን ስብዕናችን ወይ ፐርሰናል ዴቨሎፕመንት የሚባለው በእንግሊዘኛ ማደግ ይችላል ማደግም አለበት እንደ ሴት ደግሞ የማህበረሰቡ ግቦች ስለሆነ የቤታችን ግቦች ስለሆነ እኛ ታጠቅን እኛ ጠነከርን ማለት ልጆቻችን ጠነከሩ የሚቀጥለው ትውልድ ተደከረ ማህበረሰቡ ጠነከረ አገር ጠነከረች አገር ጠነከረ ያለን እንቀጥላለን ስለዚህ መጠንከር ማሳደግ ግድ ነው ምርጫም አይደለም ብዙ ጊዜ እንዲያው ከፕሮፌሽናል ዴቨሎፕመንት ጋር እናምታተዋለን በአንድ ሙያ ማደግ መልካም ሆኖ ሳለ ስብዕና ካልተሰራ ግን ጎረን እንገኝ እንችላለን ልጠቅስላችሁ የምፈልገው ሁላችንም ስንፈጠር ፈጣሪያችን የሰጠን ስጦታ አለ ቢያንስ አንድ አለን ሁላችንም ስብዕናችን ላይ በሰራን ቁጥር ነው ያንን ችሎታችንን ያን ብቃታችንን የበለጠ አቅም የምንሰጠው ብዙ ጊዜ ሰው ስጦታ ኖሮት መንገድ ላይ ሙዚቃ ሲጫወት የምናያቸው ሰዎች በጣም ብዙ ናቸው ስላልተሰራ ስላላደገ ከዛ በተረፈ ደግሞ ከማህበረሰባችን ዮርዳኖስ በጣም ቆንጆ አቀርባዋለች አያቶቻችን ቅድመ አያቶቻችን እንዴት ንቁ እንደነበሩ ምናልባት ሁኔታዎች አለመመቻቸት ይሆናል እነሱን በጣም ክሬቲቭ ያረጋቸው ግን ጥበበኞች ነበሩ በዛው መጠን ግን ካለማወቅ ደግሞ ያሳለፉልን ነገር ሊኖር ይችላል በባህል በጣም ጥሩ ባህል አለን እንደ ኢትዮጵያ ነገር ግን ደግሞ አንዳንድ ባህል ተጽዕኖ ጥቃት የደረሰብን ሴቶች ብዙ አለና ያንንም በእውቀት ከማወቅ ግንዛቤ ከመጨበጥ ጠንክረን ከመገኘት ነው ልናሸንፈው የምንችለው እልህ በመግባት ጥላቻ በማትረፍ ውድቀት እንጂ እድገት አይኖርም ስለዚህ ስብዕናችንን ባሳደግን ቁጥር የኛን ማንነት አቅም እያወጣን የሚቀጥለውን ተተኪ ትውልድ እየሰራን የወረስናቸውም ደካማ ጎኖች ካሉ እናቶቻችን ጎበዞች ናቸው ብያለሁ ለምሳሌ ውሸት አይተን አድገን ሊሆን ይችላል ቤት ውስጥ ያሉ የሩም አስብረው ውሸትን ተለማምደን ሊሆን ይችላል ራሳችን በሰራን ቁጥር ግን መስታወት እንደማንሳት ነውና እኛ ላይ ያሉትን መልካም ያልሆኑ ለሚቀጥለው ትውልድ ልናሳርፋቸው የማንፈልጋቸው ጉድፈቶችን ነቅረን የምንችለው ምንጥረው ስናድግ ነው ምናልባት ደግሞ በደግ ደርሶብን ሊሆን ይችላል ይቅር ሳንል በቂም ልንኖር እንችላለን ያቂም እንቅፋት ነው ያቂም የማንፈልገው ሸክም ነው
ወደፊት በሩጫ በፍጥነት እንዳንሄድ እንዳንዘልቅ ለሌሎች እንዳንተርፍ ስለሚያደርገን ራሳችን ላይ ስብዕናችን ላይ በሰራን ቁጥር ይቅር የማለት አቅማችን ይመጣልና ስብዕናችን ላይ መስራት በጣም ግድ ነው። ሮል ሞዴሎችን መሆን እንችላለን። ልጆቻችንን በብቃት ማሳደግ እንችላለንና በብዙ መልኩ በጣም ነው የሚጠቅመን። እንደ ሴት ግዴታ ነው የምለው እና ስብዕናችን ላይ መስራት ምርጫም አይደለም። ሴቶች ስንባል ብዙ ጊዜ በይሁንታ ነው የምንሄደው። ያ ቀርቶ በፕሪንሲፕል እንድንሄድ በአላማ እንድንሄድ የሚረዳን ስብዕናችን ላይ ስንሰራ ነው እና ፐርሰናል ዴቨሎፕመንት ምርጫ ማድረግም ግዴታ ነው። ጥያቄሽን እንደመለስኩ ተስፋ አለኝ። ሌላ ካለሽ እቀበላለሁ። ድንቅ አድርገሽ ነው የመለስሽልኝ ህሊናዬ። በጣም ደስ የሚል አቀራረብ ነው ያቀረብሽ። ሁላችንም ውስጥ ዘልቆ የሚገባ ነው። እንደው እንዳልሽው ሴቶች የማህበረሰቡ ልቦች ነን ያልሽው በጣም ይገልጸናል ብዬ አስባለሁኝ። በደንብ ስማማለሁኝ። ወደ ሁለተኛ እንግዳችን ነው የምንሄደው። የሁለተኛዋ እንግዳችን ዚነት ከማል ትባላለች። ዚነት የአራት ልጆች እናት ነች። ኢትዮጵያ ያለች ወደ ዩኤስ ከመምጣቷ በፊት በህግ የመጀመሪያ ዲግሪ አላት። እዚህ ዩኤስ ውስጥ ከመጣች በኋላ ደግሞ በአሶሺየትስ ዲግሪ በኮምፒውተር ፕሮግራሚንግ የአሶሺየት ዲግሪ እንደዚሁም በኮምፒውተር ሳይንስ የባችለርስ ዲግሪ ያላት ሲሆን ከሜትሮፖሊታን ስቴት ዩኒቨርሲቲ ደግሞ የፕሪስቲጂየስ አውትስታንዲንግ ስቱደንት ፋይናሊስት አዋርድ ከኮሌጅ ኦፍ ሳይንስ አግኝታለች። በአሁኑ ሰዓት የማስተርስ ዲግሪዋን በሳይበር ሴኩሪቲ በመስራት ላይ ትገኛለች ከጆርጂያ ኢንስቲትዩት ኦፍ ቴክኖሎጂ። በኢንፎርሜሽን ሴኩሪቲ ሲስተምስ አሶሲዬሽንስ የሚኒሶታ ቻፕተር ውስጥ ደግሞ በቴክኖሎጂ ዳይሬክተርነት በ2019 አገልግላለች። ሚኒሶታ አሶሲዬሽን ኦፍ ፕሮፌሽናል ኤምፕሎይዝ ወይም ሜፕ ውስጥ ደግሞ በኮንስቲቱሽን ኤንድ ሩልስ ኮሚቴነት በማገልገል ላይ ትገኛለች። በስቴት ኦፍ ሚኒሶታ ዲፓርትመንት ኦፍ ሂውማን ሰርቪስስ ኢንፎርሜሽን ሴኩሪቲ ኢንጂነር ነች። ዚነት ስለመጣሽልን እጅግ በጣም እያመሰገንኩኝ። እስኪ እንደው እነኚህን ሁሉ ኃላፊነቶች እንዴት ነው የምትወጫቸው? የእናትነት ልጅ የማሳደግ ኃላፊነት አለ፣ የትዳር ኃላፊነት፣ የሙሉ ጊዜ ሰራተኛ ነሽ፣ በዛ ላይ ትምህርትሽንም አላቋረጥሽም እና ከሱም አልፎ የቫለንቲር ስራዎችን ትሰሪያለሽ። ዚነት እስቲ እንዴት ነው ጊዜሽንስ ማኔጅ የምታረጊው? እንዴት ነው ሃንድል የምታረጊያቸው እነኚህን ሁሉ ኃላፊነቶች? ቴንክ ዩ ጀሚላ፣ አሪፍ አድርገሽ ነው ያስታወቅሽኝ። አይ ሆፕ በደንብ ይሰማል ብዬ አስባለሁኝ። በመጀመሪያ እጅግ በጣም አመሰግናለሁ የህይወት ተሞክሮሽና ጀርኒሽ ለሰው ልታካፍሉን ይጠቅማል ብላችሁ እዚህ ቦታ ስለጋበዛችሁኝ፣ እንዲሁም ደግሞ ድንቅነሽ ቲም ይሄንን ነገር ኦርጋናይዝ አድርጋችሁ ለሰው ለማስተላለፍ ስላደረጋችሁት ሁሉም መሰናዶ እጅግ በጣም አመሰግናለሁ። ያው እንዳልሽው ትልቁ ነገር ለሰክሰስ ብዬ የማስበው ነገር ወይም ደግሞ ነገራቶችን ማኔጅ ለማድረግ የሚያስችለን ነገር በመጀመሪያ ግብ አስፈላጊ ነገር ነው። ህሊናም ቅድም ጠቅሰዋለች። በጣም ግብ ወይም ደግሞ ጎል የምንለው ነገር እጅግ በጣም አስፈላጊ ነው። የአጭርም ሆነ የረዥም ጊዜ ጎልን ማስቀመጥ ያስፈልጋል። ያ ነገር ከሌለን ወዴት መራመድ እንዳለብን አናውቀውም። ከዛ በመቀጠል ደግሞ ያው ብዙ ነገር ይኖረናል። ያው በቀን ውስጥ የሚኖረን እንግዲህ 24 ሰዓት ነው። ያንን ነገር ለማድረግ ፕራዮሪታይዝ ማድረግ አለብን። እንዳልሽው 4 ልጆች አሉ፣ ያንግ ናቸው፣ ብዙ አቴንሽን ይፈልጋሉ። እንደዛ ደግሞ የዚህ ሀገር ትምህርት ደግሞ ስታዩ ሌላ ህይወት ያለሽ አይመስላቸው። ምክንያቱም ብዙ ኃላፊነት ያለው ብዙ ነገር መስራት፣ ዴድላይን አፖን ዴድላይን ነው ሁሉ ጊዜ እና ፕራዮሪታይዝ ማድረግ መቻል። ኦፍኮርስ ቤተሰብ ቅድሚያ ይሰጠዋል፣ ልጆች ቅድሚያ ይሰጣቸዋል። እነሱም ካልሰጠሻቸው እንድትሰጣቸው ያስገድዱሻል፣ ምክንያቱም መብታቸውን ያውቃሉ። እና ፕራዮሪታይዝ ማድረግ የትኛውን ላስቀድም የሚለውን ነገር ማወቅ ያስፈልጋል። ሌላው ደግሞ ያው ኮንሲስተንሲ ነው ትልቁ ነገር ብዬ የማስበው። ከባድ ቀኖች ይኖሩናል፣ ቀላል ነገር ቀኖች ይኖሩናል። ግን ያው ሁሉም ቀን ላይ ሾው አፕ ማድረግ መቻል እና ኮንሲስተንትሊ ማስቀጠል ያንን ያሰብነውን ነገር ለግባችን ያቃርበናል ብለን የምናስባቸውን ነገሮች እስከምናገኝ ድረስ ያው ኮንሲስተንትሊ ያንን ነገር መተግበር ማለት ነው እና ያ ነገር ያቃርበናል። ሌላው ትልቁ ነገር ለኔ በጣም የሚጠቅመኝ ነገር ጊዜ ከልጆች ጋር
ስታደርጊው አይታወቅም ነገ unpredictable ነውና ባለኝ ጊዜ ላይ ነገራቶችን ዛሬ ማድረግ የምችለው ነገር ለነገ ማስቀመጥን አልወድምና ያን ነገር መተግበር መቻሌ የተወሰነ ጠቅሞኛል ብዬ አስባለሁኝና ያው ባለን ጊዜ ምንችለውን ነገር ለማድረግ ጎል ሴት ካደረግን በኋላ ፕራዮሪታይዝ አድርገን ኮንሲስተንትሊ ያንን ነገር እየከወንን ስንቀጥል ግባችን ላይ መድረስ እንችላለን ብዬ አስባለሁ ያው ያ ሲባል ግን ቀላል ነው ማለት አይደለም ያው ብዙ እንቅልፍ ማጣት ሊኖር ይችላል ምን ይችላል ግን ያለንን ዊን ደግሞ ሴሌብሬት እያደረግን ለራሳችንም ግሬስ እየሰጠን ምክንያቱም ሰልፍ ኬርም በዛው ልክ አስፈላጊ ነው ምክንያቱም ሁሉ ጊዜ ሰክሰስን እንቅልፍ ማጣትን ሁሉ ነገር አቺቭ ማድረግ on top of one another ሁሉ ጊዜ ሴሌብሬት እና ማድረግ የለብንም ሁሉ ጊዜ ምክንያቱም ለራስም ግሬስ መስጠት ሰልፍ ኬር ማድረግ ያንን ነገር ለልጆች ሮል ሞዴል እንዲሆን ማድረግ ያስፈልጋል ብዬ አስባለሁ ያው ፎሎ አፕ ጥያቄ ካለ መልሳለሁ ግን ያው የተወሰነ አድሬስ ያደረኩት ይመስለኛል ጀሚላ ቴንክ ዩ በደንብ ግልጽ አድርገሻል ዚነት በጣም እንደው ሴቶች ብዙ ጊዜ መልታይታስኪንግ ወይም ደግሞ ከአንድ በላይ ስራዎችን ባንድ የመከወን ችሎታችን ከፍ ያለ ነው ይባላልና አንቺ ማሳያ ነሽ ብዬ አስባለሁ ወደ አንቺ በሌላ ጥያቄ የምመለስ ይሆናል ወደ መሰረት ኃይለ ኢየሱስ ነው የሚወስዳችሁ ሌላዋ ድንቅ አርአያችን ነች መሰረት የአንድ ሴት ልጅ እናት ነች የፍትህ ተሟጋች የለውጥ አራማጅና ስራ ፈጣሪም ነች መሰረት የጾታ እኩልነት ላይ በተለይ በሴቶች ላይ የሚደርስን ዘርፈ ብዙ ኢኮኖሚያዊ በደልን በጣም አጥብቃ ትታገላለች ጠልታው ብቻ የምታቆም አይነት ሴት አይደለችም በርካታ ካምፓኒዎችን መስርታለች ከነዚህ ውስጥ ካናዲያን ሴንተር ፎር ውመን ኢምፓወርመንት ማተርኒቲ ቱዴይ ኔከር ኦርጋኒክስ እና ናቪጎ ናቹራልስ የመሰረተች ሲሆን ከሬንቦ ሲኒየርስ ኬር መስራቾች ደግሞ አንዷ ናት መሰረት ሽልማትና እውቅና ካገኘችባቸው ዘርፎች የተወሰኑትን ለመጥቀስ በ2017 150 women making Canada better በ2019 ደግሞ Women Achievement Award እና ደግሞ 100 most accomplished Black Canadian women በ2020 ደግሞ DRPA prestigious award Women of Influence እና top 100 women to watch in Canada በ2021 በያዝነው ዓመት ማለት ነው ደግሞ Black Canadian Resilience Legacy እና በቅርቡ በወጣው ደግሞ የሎሪያል ፓሪስ ናሽናል Women of Words Award አግኝታለች መሰረት ስለመጣሽልን እጅግ ክብር ይሰማናል በጣም እናመሰግናለን እንደው ይሄ አሁን ያለሽበትን የስኬት ደረጃ ስትደርሺ ምን አይነት መሰናክሎች ነበሩብሽ ቅድም ጀሚላ እንዳነሳችው የትኛውም ሰው የሆነ ስኬት ላይ ለመድረስ መሰናክሎችን ያልፋል እስቲ አንቺን አጫውችንና እንዴት ሳለፍሻቸው መሰረት Thank you so much በቅድሚያ sorry ስለጋበዛችሁን በጣም ማመሰግነው ምክንያቱም አንደኛ የውመን ማንዘናው እንደምናቀው ከዛ በተጨማሪ ደግሞ እንደናንተ አይነት እህቶች ጋር እንዲህ አይነት ኮንቨርሴሽን በመኖር ደስ ነው የሚለኝና thank you so much ነው I am very happy ነው ቅድም እንዳልኩት ማለት ነው እንግዲህ ልክ ነው ያው አንድ ነገር አቺቭ ስናረግ ብዙ መሰናክሎች አሉ እንግዲህ አንደኛው መሰናክሌ እንደ እናት ያው እዚህ ሀገር እናት ስንሆን ጊዜ ላይ በቃን ይችላል ብዙ ነገሮችን ነው ለማካሄድና ያ ትልቁ ቻሌንጅ ነው ከዛ በተጨማሪ እንግዲህ እንደ women leader ደግሞ እንደ ጥቁር ሴት እዚህ ሀገር የምናውቃቸው ብዙ ሲስተሚክ ኢሹዎች አሉ የምናውቀው ነገር ነው ጥቁር ሴት ሆነሽ ሊደር መሆን በተለይ ካናዳ ዘረኝነቱም አንዳንድ ነገሮች አሉና ያ ትልቅ ቻሌንጅ ነበር ለኔ ገና እንዲህ አይነት ጆርኒ ስገባ ግን ያው እንዲህ አይነት ነገሮች ሲመጡ ደግሞ ለለውጥ እንደሆነ ስለማቅ ያው ነገሮችን ተቋቁሜ ሙቮን አድርጌያለሁ ከዛ በተጨማሪ ሰፖርት ማጣት ነው ሰፖርት የለኝም in a sense ከራስ ኮሚኒቲ ሊሆን ይችላል ለምሳሌ ኢንሰሪውን ስራ ፕሮሞት የሚያደርግልሽ ኢንከሬጅ የሚያደርግሽ ፕላትፎርም ትፈልጊያለሽ ከዛም ባሻገር ደግሞ ፋሚሊ ማክቹአሊ እዚህ ሀገር የለኝምና ያ ትልቁ ቻሌንጅ ነው ምክንያቱም እንደ ሴት በተለይ አድቮኬሲ ላይ ስትሰሪ የተለያዩ ነገር ላይ ስታደርጊ የራስሽ ሰው ፕሮሞት እንዲያደርግሽ ስራሽን ኢንከሬጅ እንዲያደርግሽ ትፈልጊያለሽ of course the other media ምናምን I have a lot of support በደንብ ኢንተርናሽናል ላይ ሪኮግናይዝ ተደረገች ግን የራስሽ ኮሚኒቲ ላይ መስራት ኮሚቴን በተለይ ኮሚኒቲ ሪሶርስ ሴንተሮችን ኢትዮጵያኖችን ሄልፕ ማድረግ ፈልጋለሁና ያ ባሪየሬ ነው አሁን እየገባኝ ያለውትና ያንን ደግሞ ለማድረግ የራሴን ነገሮች እያደረኩ ነው ከዛ ባሻገር እንግዲህ እንደ ኢትዮጵያዊ ሴት ሜንተርሺፕ
ሜንተር መደረግ ኦፍ ኮርስ ሜንተር ትደረጊያለሽ ግን ስቲል ናው ቻሌንጂንግ ነው በተለይ ሊደርሺፕ ላይ ስትመጪ ምክንያቱም እዛ ሌቭል ላይ ስትደርሺ ብዙ ሴት ባኮች አሉ ጥቁር በመሆንሽ ሲስተሚክ ነገሮች አሉ አንደርስታንድ ማታረጊያቸው በተለይ ፊላንትሮፒክ ነን ፕሮፊት ኢንተርፕረነርሺፕ እንደምናውቀው አንደር ፈንድ ነው እዚህ ካናዳ እና ጥቂት ብላክ ኦውንድ ኦርጋናይዜሽን ነው ኢቨን ፈንድ የሚደረጉት እና እነዚህ ነገሮች ያው አንዱ ባሪየር ነው ግን በጉርቲ እነዛ ነገሮች ሁሉ አልፌ ያው ጥሩ ግራንቶችም ጥሩ ሰፖርትም ከጋቨርንመንት ከብዙ ነገሮች ኪ ፖለቲሽያንም ሰፖርት ያገኘው ስራዬን እየሰራው ነውና እነዚህ ናቸው ከዛ በተጨማሪ ደግሞ እንደ አገር እንደ ባህላችን አለ ከኢትዮጵያ ይዘን የምንመጣው ባህልና እነዛ ባህሎች የተወሰኑ ጫና ያሳድሩብሻል በተለይ እንደ ሴት እዚህ ሀገር መጥተሽ ለጀንደር ቤዝ ቫዮለንስ ስታወሪ የማወራቸው ቶፒኮች ቬሪ ሴንሲቲቭ ናቸው ለብዙ ሰው በተለይ ኢኮኖሚክ ኢንጀስቲስ ነው እኔ በጣም ኦልዌይስ የማወራው የመጀመሪያው ካናዳ ውስጥ የመጀመሪያው ኦርጋናይዜሽን ሁለተኛ ነገር ደግሞ ኢቨን በኖርዝ አሜሪካ ኤክሰፕት እናንተ ሀገር አንድ ካሊፎርኒያ ላይ ኦርጋናይዜሽን አለ ሁለተኛ ፖሊሲን ተች የሚያደርግ ቶታሊ ብዙ ነገሮችን ኢንፍሉዌንስ የሚያደርግ የጋቨርንመንት ጀንደር ቤዝ ቫዮለንስን ተች የሚያደርግ የባንኮችን ፖሊሲ ተች የሚያደርግ የኢንሹራንስ ካምፓኒ ፖሊሲ ተች የሚያደርግ የዩቲሊቲ ካምፓኒ ኢንክሉዲንግ ቴሌኮም ምናምን እያንዳንዱ ሴክተር ተች የሚያደርግ የሲስተሚክ ስራ ነው የሚሰራው እና ያ ባያዝ አለው በእኛ ማህበረሰብ እና ለምንድን ነው አይነት ነገር እንደምታውቂው ፍርሃት የሚፈጥርብሽ ኢንቫይሮንመንቶች ይኖራሉ እንደ ሴት እንዲህ አይነት ነገር ላይ እንትን ስትይና እና እነዚህ ቻሌንጆች ናቸው ግን አይ ቲንክ ሰዎችም አንደርስታንድ እያደረጉኝ ነው ከዛ በተጨማሪ እንግዲህ እንዳልኩት ሪሶርሶችም ነው ሪሶርስ ኢን ሴንስ ኦፍ ኮርስ ሪሶርስ ገንዘብ ብቻ አይደለም ሰፖርት ሊሆን ይችላል ቅድም እንዳልኩት ኢንካሬጅመንት ሊሆን ይችላል ሞቲቬት የሚያደርግሽ ኢንቫይሮንመንት አንፎርቹኔትሊ ጆርኔንስ ጀምር የነበሩት ኢንቫይሮንመንቶች እኔ ዲስካሬጅ የሚያደርጉ ነበሩ ላይክ እንድፈራ ነው ይሄ አይደረግም ይሄ አይቻልም እንዴ አንቺማ ሴት አይደለሽ እንዴ ካናዳ መጥተሽ ይሄማ አይቻልም እባል ነበር ግን ያ ነገሮች በጣም እኔን ጠቅሞኛል ሁለተኛ ነገር ደግሞ እነዛ ነገሮቼ አሁን ሴሌብሬት አደርጋቸዋለሁ በተለይ አሁን ይሄንን ዋች የሚያደርጉ እህቶች ካሉ wherever you are እነዛ ሴት ባኮች በጣም ለሰክሰስ የሚወስዱ ሞመንቶች ስለሆኑ ሴሌብሬት ማድረግን እንትን ብያለሁና ቻሌንጆቼ ሞር እነዛ ናቸው ያው እንግዲህ ብዙ ነገሮች አሉ በዚህ መካከል ሊወሩ ቢችሉና እነዛ ናቸው ቴንክ ዩ በጣም ነው የሚገርመው መሰረት በእውነት ለብዙዎቻችን አርአያም ሆነሽልናል ወደፊትም ትሆኛለሽ ለተመልካቾችም እንደው ለታዳሚዎች ከዚህ በፊት የማያውቁት ካለ እንደዚህ አይነት ሴት ከኢትዮጵያ መጣ እዚህ ጋር ደርሳለች የሚለው በጣም ለብዙዎቻችን ብርታት ነው ብያምናለሁ እስቲ ከዚህ ጋር በተያያዘ በተለይ በካናዲያን ሴንተር ፎር ወመን ኢምፓወርመንት ውስጥ በርካታ ሴቶችን ትረጃለሽ በተለያዩ አይነት ጥቃት ጾታዊ ጥቃት የደረሰባቸው በእኔ እምነት ጾታዊ ጥቃት ሲባል ወደ አእምሯችን የሚመጣልን አንድ አካላዊ አሊያ ወሲባዊ ጥቃት ነውና አንቺ ግን ብዙዎቹ የምትረጃቸው ከዛ ውጪ ምናልባት ኢኮኖሚያዊ ጥቃት ነው እነኚህ ሁለቱ አሁን የጠቀስኳቸው አካላዊና ወሲባዊ በብዛት ስለ ማስተማር ስለተደረገባቸው አንድ ሴት እንደዛ አይነት ጥቃት ቢደርስባት ምን ማድረግ እንዳለባት ታውቃለች ወይም ደግሞ ወዴት እንዳይደርስባትም እንዴት መከላከል እንዳለባት ታውቃለች ብያስባለሁ አንቺ በስፋት የምትሰሪበት ኢኮኖሚያዊ ጥቃት ወይም ኢኮኖሚክ አቢዩዝ ግን ያን ያክል ገና አልታወቀም ብያስባለሁኝና እስቲ ስለሱ ንገሪን እንደው እውነት እኛ እንደምናውቀው ጥቃት ነኝ ብቻ ናቸው ወይስ እስቲ እነሱን አብራሪልን thank you so much ይሄንን ፕላትፎርም ይሄን ኢሹ በጣም very important ኢሹ ነው ብዙ ሴቶች ህይወት ውስጥ 96% ኦፍ ሴቶች በዚህ ህይወት ነው የሚኖር ጥቃት የደረሰባቸው ግን የማይወራ ሪኮግናይዝ የማይደረግ በፖሊሲ ብዙ ያልታቀፈ ግን ኤቭሪዴይ የሴቶች ህይወት ውስጥ ያለ ነገር ነው እንዳልሽው ፊዚካል አቢዩዝ ኢሞሽናል ሌሎች ነገሮችን ስካር አለው ጠባሳ አለው ሴቶች ያውቁታል የሚያየው አካል ይሄን ነገር ያውቃል ግን የኢኮኖሚክ አቢዩዝ ኮምፕሌክስ የሆነ ቶፒክ ነውና I'm very happy ነገር እንዳወራ ስላልሽኝ ለማለት ነውና እንዳልሽው ኢኮኖሚክ አቢዩዝ አይታወቅም ሴቶችም አያውቁትም መንግስትም ብዙ በፖሊሲ ደረጃ የለውም ሪሰርቸሮችም ራሱ ስኬል አውጥተው እንዲህ ለማድረግ ምክንያቱም እያንዳንዱ ሴክተር የሚነካ ነገር ነው ጀስቲስ ሲስተሙን ይነካል የህግ ብድነ የባንኮችን ሲስተም የሚነካ ነገር ነው ቅድም እንዳልኩት ዩቲሊቲ የአሰሪና ሰራተኛ እያንዳንዱ ሴክተር የሚነካ ነው እንግዲህ ኢኮኖሚክ አቢዩዝ ሲባል ብዙ አይነቶች አሉ ሶስት ካቴጎሪ አለው አንደኛው ፋይናንስ ነው just financial transactions በተለይ ባለትዳሮች ወይ በጓደኝነት ባሉ ሰዓት ላይ አንዱ መውሰድ እንዲህ አይነት ነገሮች ናቸው እነዛ ነገሮች ቀላሎች ናቸው
the most dangerous part of economic abuse እንግዲህ ትምህርት ቤት እንዳትማር ሴት ልጅ መከልከል እንዳትወጣ ማድረግ መኪና ካለ እንዳትነዳ ማድረግ እንድትፈራ ማድረግ ኢሞሽናሊ ኢንካፔብል እንደሆነች መናገር እነዚህ ነገሮች ሄደሽ ፍርድ ቤትም መናገራችም ከዛ ባሻገር ማስፈራራት ጥላ ስትሄድ ደግሞ የመንግስትን ቤኔፊት እንዳታገኝ ሆልድ ማድረግ ቤት ካለ እንዳይሸጥ ማድረግ አካውንት ካለ አክሰስ እንዳታርግ ባንኮች በዚህ ሰዓት ላይ ሰፖርት አያደርጉም because they don't care ከዛ ባሻገር ምንድነው የሚያደርጉት አስገድደው or convince ያደርጓቸውና ክሬዲት በእነሱ ስም እንዲወስዱ ያደርጓቸዋል ሴት ከወጣች በኋላ ምንም በዛ ሰዓት ላይ ህግ በተለይ በካናዳ ላይ ህጉ አይረዳሽም ሞር ፍች ላይና ምናምን ላይ ነውና እነዚህ ናቸው ከዛ ባሻገር ምግብ መከልከል እንድትፈሪ ማድረግ ሲምፕሊ እነዚህ very important ነገራቸው ለምን በላሽ ይሄን እንደዚህ ያደረግሽ ገንዘብ ብዙ አወጣሽ ፈሪ እንድትሆኚ ነው የሚያደርጉሽ እና ኢኮኖሚክ አቢስ ሶ ብሮድ ነው ገንዘብ ብቻ አይደለም እንዳትማሪ ሆልድ ማድረግ በተለይ ስኮላርሺፕ ፈንድ ያለበት ኦፖርቹኒቲ የምታገኝ ከሆነ ያን ነገር ሆልድ ማድረግ እንዲህ ነገሮች ናቸው እነዚህ ነገሮች ብዙ ሪኮግናይዝ አይደረጉም ብዙ ሴቶች ህይወት አለባቸው ጥቃት የደረሰባቸው ናቸው 96% ነው በስታቲስቲክስ እንግዲህ ወደኛ ማህበረሰብ ስትመጪ ደግሞ በጣም አለ ብዙ ሴቶች በዚህ ሁኔታ አሉ ይሄን ነገር አያውቁትም እንግዲህ የኔ ድርጅት የመጀመሪያ የሚያደርገው ምንድነው ሲስተሚክ ቼንጅ ማምጣት ነው all sectors including government structure-ን እንዲቀይር ማድረግ ሁለተኛ ባንኮች በተለይ ሴቶች መጠለያ ሲደርሱ ያ ነው ትልቁ ችግር ባንኮች ሄልፕ አያደርጉም ጭራሽ የራስሽን እንኳን አካውንት ኤክስፖዝ አድርገው ያደርጋሉ ምክንያቱም ይሄንን የሚፈጽመው ሰው የት እንዳለሽ ኢቭን ያውቃል በዛ በኢንፎርሜሽን ሁለተኛ ነገር ደግሞ እዳ ሊኖርብሽ ይችላል ያ ሰውዬ ባንክ ስም የፈለገውን እዳ ኤሌክትሮኒክ ሲግኒቸርሽን ወስዶ የፈለገ ነገር ቢያደርግ ባንኮች ፕሮቴክት ያደርጉ አሁን ችግሩ ምንድነው ብዙ ጊዜ ይወጣሉ ሴቶች ብዙ መከራ ይደርስባቸዋል ባይዘው ኢኮኖሚክ አቢዝ ብቻ ነው ማይመጣም ፊዚካልም አለው ከወጡ በኋላ ለምንም ነገር ኳሊፋይ አይሆን ኢማጂን ተሰሪ ነበርሽ ቤት ኖሮሽ ሁሉ ነገር ኖረሽ አቢዩዝን ፈርተሽ ወጥተሽ ሲስተሙ ትራውማታይዝ ያደርግሽ in a sense መማራችን ክሬዲትሽ ተበላሽቷል ብዙዎቹ ክሬዲታቸው የተበላሸ ነው ስኮላርሺፕ ማንንም ሰው አክሴፕት ያደርግሽም በዛ ምክንያት ሜንታል ፍሪ ሰርቪስ ለማግኘት ካናዳ 1 አመት ነው የምትጠብቂው it's very hard በተለይ አሁን ያለውበት ፕሮቪንስ ቢዝነስ ሊጀምር ብትይ ባንኩ ትረስት ያደርግሽም because you are emotionally broken ነሽ financially broken ነሽ አፓርትመንት ሬንት ላርግ ብትይ ደግሞ ሁሉም ሰው ክሬዲት ስቴሽን ቼክ ያደርጋል ጀስቲስ ማንንም አክሴፕት ያደርግሽ ሶ እነዚህ ሴቶች ምንላቸው ወይ ዌልፌር ላይ ሆነ ነገር ቁጭ ይላሉ በሜንታል ትራውማታይዝድ ነው ትንሽ የገቨርንመንት ዌልፌር ያደርጉ ፉድ ባንክ የሚሰለፉ ሴቶች ናቸው this is a story ይሄንን ነገር ብዙ ሲስተሙ ስለሚነካ ገቨርንመንት ሞር ያያየው አይደለም እና ኢኮኖሚክ አቢስ ኮንሲኩዌንሱ እንደዛ ነው በጣም የሚገርምሽ ነገር ደግሞ ሴቶች ህይወት ላይ ከወጡ በኋላ እስከ 15 አመት የሚቆይ አቢዩዝ ነው the post separation ይሉታል እዚህ ሀገር ላይ እና ይሄ ነገር መቆም አለበትና ሴቶች ሞር ስራ ውስጥ እንዳይገቡ መማር አይችሉም መሄድ አይችሉም ምንም መሆን አይችሉም በቃ just somebody else የሆነ ነገር ኮንትሮል ያደርጋቸው ከሲስተሙ እንኳን መላቀቅ አይችሉም እና ሞር አሁን የኔ ድርጅት አንደኛ ሲስተሞች እንዲስተካከሉ ማድረግ ነው በተለይ ባንክ ላይ ኦፖርቹኒቲ እንዲሰጥ ማድረግ ስኮላርሺፕ እንዲደረግ ማድረግ ገቨርንመንት ፌደራል ስትራቴጂክ ፕላኑ ላይ ኢንክሉድ እንዲያደርግ ነው ግላድ አሁን በጣም ደስ የሚል ነው ስትራቴጂክ ፕላኑ ራሱ ለኛ ሰጥተው የተወሰነ ስራ እየሰራ ነው ከነሱ ጋር ከዛ ባሻገር አዌርነስ መስጠት ነው ሴቶች ፋይናንሻል ሴፍቲ ፕላን እንዲኖራቸው ማድረግ ከመውጣታቸው ፊት ኢኮኖሚክ አቢዩዝ እንዳለ ማወቅ ኮርት ብትሄጂ ማንንም አይሰማሽ ምናምን ነገር ከዛ በተጨማሪ ደግሞ ሜንታል ሄልዝ ላይ በጣም ስትራግል የሚያደርጉ ፋይናንሻል ትራውማ በጣም ዴንጀረስ ነው በጣም ኮምፕሌክስ ነው 7 እጥፍ ነው የሚለው ኢቨን ስታቲስቲክሱ እና ብዙዎቹ ዲፕረስድ ነው የት መሄድ አይችሉም ሀገር ቤት መሄድ አይችሉም ኢቨን ሲምፕሊ ሀገር ቤት ከሄዱ እንኳን ለቫኬሽን ለዌልፌር ኤሊጂብል አይሆንም ስለዚህ እዚሁ ነው ቁጭ የሚሉት አፓርትመንት የላቸውም ሆምለስ ብዙ ቶች አሉ እንዲህ አይነት ነገሮች አሉ በጣም ደግሞ መጨረሻ ላይ የሚገርምሽ ነገር ኮርት ሲሄዱ ደግሞ ልጆቻቸው ወሰድባቸዋል because qualified አይደሉም ስለዚህ still now perpetuator ዛይን የሚፈጽመው ሰው ኮርት ተሰሚ ያለው ፓወር አለው ምንም ነገር መሆን አይችልም እነዚህ ሴቶች እና ይሄንን አንደኛ እናደርጋለን ከዛ በተጨማሪ አሁን ኢንተርፕረነርሺፕ ፕላትፎርም አትሊስት ክሬታቸው ሳይታይ ባንኮች ሲስተማቸውን ቀይረው እንዲህ አይነት ነገር እንዲያደርጉ ሪሰርች ዳታ እንዲኖር እንዲህ አይነት ስራ ነው ሞር እየሰራ ነው ያለነው ከዛ በተጨማሪ ደግሞ ሌሎችም ነገሮች አሉ ላይክ ለምሳሌ ኤጁኬሽን ላይ ሞር እንደዚህ አይነት ነገሮች ሃይ ስኩል ካሪኩለም ላይ እንዲደረግ ሶሻል ወርክ ትምህርት ቤቶች ውስጥ ዩኒቨርሲቲ ውስጥ ይሄ ኮርስ አብሮ እንዲሰጥ እያደረግን ነው እንግዲህ አሁን እንደዛ ያለ ነውና ምን ሰራ ኮስት ነው የሚያሳዝንሽ ኦልሞስት አውድ ሳይ ላይ ከ90% በላይ ጥቁር ሴቶች ናቸው በዚህ ጉዳይ ላይ ኢምፓክትድ የሚሆኑት ወርክ ፎርሱም ላይ ሄደዋል ወደ ኋላ ናቸው ያሉት በቃ ምንም ክላስ ውስጥ አይገቡም at the end of the day እና ፊዚካሊ ይሻላል ይሄ ግን እንዳልኩሽ እስከ 15 አመት የሚቆይበት ታይም አለና ለዛ ነው እንግዲህ ይሄ ነገር ያው መታወቅም ስላለበት ነው ያወራ ያለው
በጣም ግሩም ነው። በጣም የደነቀኝ ነገር ይሄን በጣም ዘርፈ ብዙና ጥልቅ ውስብስብ የሆነ ችግር አይተሹ እንደው ሳትፈሪው ገብተሽ እታገላለሁ ለውጥ አመጣለሁ ብለሽ መግባትሽ በእውነት በጣም እንዳከብርሽና እንዳደርግሽ ያደርገኛል። እንደው አራያችን ስለሆንሽ አመሰግናለን። እንደው በሌላ ጥያቄዎች እመለሳለሁ። ህሊና ወደ አንቺ እየመጣሁ እስቲ ህሊና አሁን መሰረትም እንደነገረችን በብዛት ሴቶች ተጠቂዎች በኢኮኖሚክ አቢዩዝ እና ይህ ለምን ይሆናል ብለሽ ታስቢያለሽ? ራሳችን በገንዘብ ራሳችን የቻልን እንድንሆን ላይክ ለምን አለብን ብለሽ ታስቢያለሽ? እንዴት ነው ራሳችንን በገንዘብ ራሳችንን የቻልን መሆን ያለብን ማንም ላይ ሳንደገፍ? ለምሳሌ አባት ምንም አይነት ንብረት ቢኖረው ባል ምንም አይነት ትልቅ ገቢ ቢኖረው ወንድም የትኛውም በዙሪያችን ያለ ሰው ትልቅ ነገር ቢኖረው ግን በራሳችን መቆምና ያለ ድጋፍ መቆም መቻል ለምን ያስፈልገናል? እንዴት እዛ ጋር መድረስ እንችላለን? ህሊና ከመሰረት በኋላ መናገር ትንሽ የሚከብድ ይመስለኛል። መሲ ቴንክ ዩ በእውነት በጣም ነው የማደንቅሽ። እኔም በራሴ ስም በሌሎችም ሴቶች ስም እንደዚህ አይነቱን አስፈሪ ነገር ቻሌንጅ አድርገሽ ስለገባሽ። እኔ እንግዲህ ኢንዲፔንደንት መሆን በጣም ወሳኝነቱ አንደኛ የውሳኔ ሰው ያደርገናል። ለሰው ልጅ ትልቁ ነገር ሞራል ነው። ሞራል ሲኖር ምንም ነገር መደረግ ይችላል። እችላለሁ የሚል ስሜት፣ በቂ ነኝ የሚል ስሜት። ብዙ ጊዜ ሴቶች የምንቸገረው በቂ አይደለሁም በቂም የለኝም ብለን። ስለዚህ ገንዘብ ፋይናንሻሊ ደግሞ ሴኩር መሆን አንዱ ፓርት ነው። በቂ ነኝ እችላለሁ። መሲ እንደጠቀሰችው ብዙ ሰው በወራጆቻችን እውነት እንነጋገር ከተባለ ወደ ሀገራችንን ብንወስደው ብዙ ሴት ጥገኛ ስለሆኑ ማለት ፋይናንሻሊ ራሳቸውን ስላልቻሉ እየተበደሩ ለልጆች እያሉ ብዙ አስከፊ ህይወትን አሳልፈዋል። ለምን ወጥቼ ልጄ ምን አበላታለሁ? እንግዲህ እንዲያውም በውጭው ዓለም ሸልተር ምንም አለ። በእኛ ሀገር ሁኔታ ደግሞ ምንም ነገር ስለሌለ ኢኮኖሚክሊ ጥገኛ ሲሆኑ እየተቸገሩም እየተበደሩም የቆሰሩም ብዙዎቹ ተሰቃይተዋል። እና ፋይናንሻሊ ራሳችንን መቻል ማለት አንደኛ ድጋፍ ነው የምንሆነው። መኖር ማለት እንዴት ነው? አሁን ኢንተርዲፔንደንሲ የሚባለው ቃል ጭንቅላቴ ጋር ይመጣል። ኢንተርዲፔንደንት ማለት አንድ ኢንዲፔንደንት የሆነ ሰው በራሱ ሙሉ 100% የሆነ ሰው ሌላ 100% የሆነ ሰው አብረን ኢንተርዲፔንድ ማድረግ ማለት ነው። ጥገኝነት ዲፔንደንሲ ነው። ሙሉ በሙሉ በዛ ሰው ስንመረኮዝ ነው ሁሉ ነገር ለህይወታችን ለመቀጠል በዛ ላይ ስንመረኮዝ ነው። ግን ራሳችንን ስንችል ባሮቻችንን ወንዶችም የማክበር ችሎታ እንትናቸው ከፍ ያለ፣ ምክንያቱም አልተጠጋንም አልተለጠፍንም፣ ከነሱ ህይወታችን ከነሱ እየመጣ አይደለም። ስለዚህ ሞራላችን በራሳችን መተማመን የውሳኔ ሰው ያደርገናል። አደገ አንድ ነገር ለመወሰን ካልተስማማንም ይሄ አገኝ ብለን እንድንሄድ ያደርገናል። ሴቶች ሌላ ደግሞ ብልሆች ነን። ቴምፖራሪ ነገሮች አናስብም። በጊዜያዊ ነገር በብዛት አንፈተንም። ለረጅም የምናስብ ነን። እኔ ብቻ አንግም እኛ የምንግም እንትነን ስንፈጠር እኛ ነርቸሪንግ ስለሆነ እንትናችን ባህሪያችን የሌላውንም አቀፍ ስለሆነ ረጅም እቅድ ለማውጣት እንመቻለን። ገንዘብ ላይ ራሱ ብንበረታ ማለት ነው። ስለዚህ ኢንዲፔንደንሲ በጣም በጣም ወሳኝ ነው ብዬ አምናለሁኝ። እና ተጽዕኖ ለመፍጠር ደግሞ ቅድም ራሱ ሳልነካው አለፍኩት ያልኩት በህይወት ዘመናችን ላይ ወደ 10,000 ሰው ተጽዕኖ እናሳድራለን፣ ኢንፍሉዌንስ እናደርጋለን። አወቅነውም አላወቅነውም ያ ተጽዕኖ ትልቅም ሊሆን ይችላል ትንሽም ሊሆን ይችላል። በለበስነው ልብስ በፀጉር ስታይላችንም ሊሆን ይችላል። ብቻ አንድ ሰው ተጽዕኖ የምናሳድር መሆናችንን ማወቅ አለብን። እና ሴቶች በበቃን ቁጥር በጠነከርን ቁጥር ኢንዲፔንደንት በሆንን ቁጥር ስብዕናችን ላይ በሰራን ቁጥር አዎንታዊ ተጽዕኖ ማሳደር እንችላለን። እና ፋይናንሻሊ ደግሞ መጠንከር አንዱ ተጽዕኖ ፈጣሪ ማድረግ እንችላለን። በገንዘባችንም የምንፈልገውን ለማድረግ ሌሎች ቤተሰቦቻችንን ለመደገፍ። ግን ትልቁን የሚመስለኝ መሲዚ ላይ መጨመር ትችያለሽ ሞራል ይመስለኛል። ከሁሉም በላይ ሴት ልጅ እችላለሁ በቂ ነኝ ብላ እንድትነሳ በተለይ ስትራብ፣ አሁን ከአንቺም ጋር በቀደም በስልክ ማውተን ነበረ፣ ጥሩ ድል ገጥሞኝ ነበር አንቺን የማዋጋትና በተለይ ራብ እንዴት ነው በጣም ቤዚክ ኒክ የሆነው ነገር ሲወሰድባት ሴት ልጅ እንዴት ወሽመጧ ቁርጥ እንደሚል I cannot even imagine። ስለዚህ በኢኮኖሚ ብንጠነክር እንዴት እናደርገዋለን? እንግዲህ ሁላችንም በተለያየ እድሜ ክልል ነው ያለነው፣ በተለያየ ሁኔታ ውስጥ ነው ያለነው። ግን ራሳችንን ማሳደግ ወደሚለው ብመጣ ማደጋችን የሚበጀን እሱ ነው። አሁን ግን ባለንበት ስቴጅ እንደ እናትም እንደ ሴትም ባንወርድ እንኳን ለሌላው ማህበረሰብ አርአያ መሆናችን በጣም ነው የሚጠቅመው።
ሴቶች ልጆቻችንን ብቻ ሳይሆን ወንድ ልጆቻችንንም ማስታጠቅ መቻል አለብን ማለት ሴት ልጅ እናት ስለሆነች እህት ስለሆነች ልጅ ስለሆነች ወይም የሆነ የተለየ ታይትል ስላላት ሳይሆን በሴትነቷ መከበር ይገባታል ልዩነታችን ጉዳታችን መሆን የለበትም ልዩነታችን ውበታችን ነው መሆን ያለበት የተለያየ ነገር ላይ ጠንካራ ችሎታ ሊኖረን ይችላል ግን ህይወትን አብረን ተደጋግፈን እንድንገፋ እንደተሰራ ልጆቻችን እንዲማሩ እምንችል ደግሞ ጥሩ ህይወት ላይ ያለን ሌሎች የማይችሉ እውነቴን ነው የምላችሁ አንድ ቤተሰብ ወደ ኢትዮጵያ ሄደን ከቤተሰብም ይሁን ከማናቀው ሰው ወይም ኦርጋናይዜሽኖችንም ጆይን በማድረግ አንድ ሴት ማስታጠቅ ብንችል ያቺ አንድ ሴት አንድ ትውልድ ናትና አሁን ሆኜ ሳየው ከኛ ያረፈ እንድናረግ ለሌላው እንድንቆም እንደንመሲ እንድንታገር ወንዶቻችንንም እንድንገፋ አይደለም እኔ በዛ አላምንም በጣም ፌሚኒስትም አይደለሁም ወንድ ምን ይሰራል ምናምን የሚለው ዛኛው ጥግ መሄድም አልፈልግም በዛ ማላምንም ቅድም ዮርዳኖስ ቆንጆ አድርጋ አስቀምጣልናለች እንዴት አያቷ ሚስታቸው በዛ ጀነሬሽን ኢማጂን ሚስታቸውን ደግፈው አስተማሪ አድርገው ትልቅ ተጽዕኖ እንዳሳደሩ አይተናል ስለዚህ ወንዶቻችንም ያስፈልጉናል መማርም ማወቅም አለባቸው እኛ በጠነከርን ቁጥር ደግሞ እነሱም ያከብሩናል ተባብረን ህይወትን እንድንገፋ ይረዳናል ብዬ አስባለሁ እንግዲህ በጣም እውነት ነው ህሊና ዚነት ወደ አንቺ ተመልሻለሁ ከሴት እናትና ከአይቲ ባለሙያነት ጋር የአይቲ ባለሙያነት ጋር በተያያዘ አንድ የተሳሳተ አመለካከት አለ ብዬ አስባለሁ እንዴ ሴቶች ካለባቸው ድርብርብ የቤተሰብ ኃላፊነት ጋር የአይቲ ሙያ ይከብዳቸዋል ተብሎ ይታሰባልና አንቺ ደግሞ እናት ነሽ ሴት ነሽ ሚስትም ነሽና የአይቲ በጣም ስኬታማ የአይቲ ባለሙያም ነሽ እስቲ ይሄንን አባባል እንዴት ታይዋለሽ በጣም ሂስቶሪካሊም ጀሚላ በጣም አንደር ሪፕሬዘንትድ ናቸው ሴቶች በስቴም ፊልድ ኢን ጀነራል ሳይንስ ቴክኖሎጂ ኢንጂኒሪንግ ማት ያለሁበት ሳይበር ሴኩሪቲ ፊልድ ላይ ብቻም ሳይሆን አንደር ሪፕሬዘንትድ ናቸው ያ ደግሞ የሚመጣው ከምንድነው ብዙ ጊዜ ያ ፊልድ ለኔ ነው የሚለውን ነገር በቂ ሮል ሞዴል ካለማግኘት ሊሆን ይችላል ምክንያቱም ሰዎች መሆን የሚችሉት የሚያዩትን ነገር ነው እና ያ አመለካከት ትክክል አለመሆኑን ለማሳያ ያው ምሳሌ ማየት ብቻ ይበቃል እንዳልኩሽ ባክግራውንዴ ህግ ነበር ያጠናሁት ከኢትዮጵያ ከመምጣቴ በፊት ወደዚህና ያ የህግ ባክግራውንድ ደግሞ እንደውም መጀመሪያ የማትስን ሽሽት ነገር ነበረ ምክንያቱም ራሴን ያ አመለካከት ነበረኝ ምንም እንኳን ቤተሰቦቼ ሰፖርት ቢያደርጉኝም እንደዛ አይነት ተጽዕኖን ባላየውም በዛ ሰዓት ግን ሽፍት እንዳደርግ አድርጎኝ ነበር ምክንያቱም ያ ተጽዕኖ ያው ሶሳይቲ ቤተሰብን ባናየው ከማህበረሰብም የምናየው ነገር ሊሆን ይችላል እና ወደ ሶሻል ሳይንሱ ነበረ ኢንክላይን ማድረገው እና በዛ ጊዜ ያ ባክግራውንድ አልነበረኝም እና ከመምጣቴ በፊትም የነበረኝ ኤክስፖዠር ቱ ማክሲመም ምናልባት ወርድ ሊሆን ይችላል እንጂ ቴክኖሎጂ ውስጥ ምንም አልነበርኩበትም ኤክስፖዠሩም ያን ያህል የለንም ሌላ ፊልድ ላይ ስንሆንና እዚህ ከመጣው በኋላ እንግዲህ ከስክራች ነው ሁሉንም ነገር የጀመርኩት ያው አንደኛ ትልቁ ነገር ያው እችለዋለሁ ብሎ ማሰብ ነው ቅድም መሲም ህሊናም እንደተናገሩት ያ ህልም ካለሽ አደርገዋለሁ ብለ የሚለው ዋናው ትልቁ ኢንጂን ሞተር ብዬ የማስበው እሱ ነገር ነውና ወደዛ ፊልድ መግባት ፍላጎቱ ስለነበረኝ ማድረግ የነበረብኝን ተጨማሪ ጥናትም ሁሉንም ነገር አደረኩኝ ኦፍ ኮርስ በጣም ኢንቲሚዴት ያደርግሻል እዚህ ስትመጪ እንደመጣሁኝ አሶሺየት ዲግሪ ነበር የጀመርኩትና አላማ የነበረው በዛ ሰዓት በቃ የሁለት ዓመት አሶሺየት ዲግሪ አይቲ ውስጥ ገብቼ መስራት ነበር እዚህ ባችለር ዲግሪ ወይም ደግሞ እንዲ ማስተርስ ግራጁዌት ሌቭል ምናምን አላሰብኩም ነበር ኢኒሺያሊ ስገባና ኦፍ ኮርስ ኢንቲሚዴት ያደርጉሻል ሰዎች የሚያደርጉትን ነገር ክላስ ውስጥ ይሄ ሃይ ስኩል የሰራሁት ፕሮጀክት ነው ይሄ ምናምን ሲሉ አንደኛ ጥቁር ሴት የሚባል አታይም እንደዚህ አይነት ክላስ ውስጥ በጣም ዋይት ሜል ዶሚኔትድ የሆነ ፊልድ ነው ስፔሲፊካሊ ፕሮግራሚንግም እንዲሁም የራሳችንም ሶሳይቲ ይልሻል ትምህርት ቤት ነኝ ካልሹ ነርሲንግ የተማርሽ ነው ቀጥታ የሆነ ማህበረሰባችን ሞር ይማራዋል ብለው የሚያስቡትን ነገር ነው አትሪቢዩት የሚያደርጉት ነው አይደለም ቴክኖሎጂ ነው ወይም ኮምፒውተር ፕሮግራሚንግ ነው ማረው ሲባል ያ የሶሳይታል የሆነ ተጽዕኖ ሁልጊዜም ይከተልሻል ግን እችላለሁ ብሎ ያንን ነገር ኮንሲስተንትሊ አጥንቶ ማድረግ ነው ምክንያቱም ኢትዮጵያ ያለን ሃይ ስኩል በሳምንት አንድ ሰዓት ለ3 ለ4 ክራም አድርገን ነበረ አንድ ክላስ በሳምንት እና አይ ሪሜምበር
ኪቦርድ ለመንካት ራሱ እየተጋፋን ነበር የምናደርገው በተለይ እኔ ስም እዚህ መጨረሻ አካባቢ ስለነበረ ለ3 ለ4 ነገር ነበርና የሚደርሰና ያ ኤክስፖዠሩ ባይኖርም እዚህ መጥቶ ግን ያን ኤክስትራ ጥናት አድርገዋለሁ ብሎ ካሉ ለማንም የሚከብድ ነገር አይደለምና እኔ ማድረግ ከቻልኩ ሌላው ሰው ማድረግ ይችላል ከማንኛውም ባክግራውንድ መጥቶ ደግሞ ትክክለኛው ጋይዳንስ ካለ ያደርጋል ያው ሜንተር ምናምን አልነበረኝም እስከ እጅግ በጣም ቅርብ ወራቶች በፊት ሜንተርሺፕ በጣም አስፈላጊ ነው ያንን ነገር ሲያዩት መሆን ይችላል የሚለውን ነገር በራሳቸው ላይ ማስረጽ እንዲችሉ ሴቶች እንዲሁም ደግሞ ያው ሮል ሞዴሎችን ማየት የበለጠ መንገድ ምን አይነት መንገድ መከተል እንዳለብሽ ያደርጋል we don't have to always figure it out on ourselves by ourselves you know እኔ እንደዛ ነው ያደረኩት ብዙ ነገራቶችንና ከአሶሺየት ዲግሪ ፕሮግራሚንግ ስጨርስ ኮምፒውተር ሳይንስ እና እስከዛ ሰዓት ድረስ የትኛው ኤሪያ ላይ ምክንያቱም በጣም ብሮድ ስለሆነ የትኛው ኤሪያ ላይ ራሴን ማየት እንዳለብኝ አላውቀውም ነበር ኦልሞስት እስከመጨረሻ ሰዓት ድረስና ከዛ በኋላ ባችለሪን ከተመረኩ በኋላ ነው ሴኩሪቲ ላይ ሞር ፓሽን እንዳለኝ ያወቅኩትና ከዛ በኋላ በራሴ ሞር ኢንዱስትሪ ሰርቲፊኬሽኖችን ያጠናው ሰርቲፋይ በማድረግ እነዛን ነገሮችን ያደረኩኝ ራሴን ያሳደግኩኝ ፕሮፌሽናሊ ኢንተርንሺፖችን ያደረኩ ፓራሌሊ ነገራቶችን ማድረግ ስንችል ያው ሁለገብ የሆነ ነገር ይኖረናልና ሞር ኦፍ ማርኬቱ ላይም ተሰሚነትን እንዲኖረን ስለሚያደርግ ያ ነገሮች ጠቅሞኛል እንግዲህ ፎሎአፕ ጥያቄ ካለሽ እቀበላለሁ በጣም የሚገርም ነው በነገራችን ላይ እኔ 100% የምስማማበት ሐሳብ ነው እኔ እናት ነኝ ሚስት ነኝ የሶስት ልጆች እናት ነኝና አይቲ ደግሞ በጣም ወድጀው የምሰራው ሙያዬ ነው ምናልባት ከታዳሚዎች እንዲህ አይነት አባባሎች ዲስከሬጅ አድርገዋችሁ አይቲ ወዳችሁት ግን ልግባ ያላችሁ ያመነታችሁ ያላችሁ ሴቶች ካላችሁ በዚህ አጋጣሚ እስከወደዳችሁ ድረስ you can do it ላለሁኝ ሌላው ዚነት በጣም የገረመኝ ነገር እንደው እነኚህ ሁሉ ኃላፊነቶች አሉብሽ ግን ከዚህ ያልፈሽ የቮለንቲር ስራዎች ትሰራለሽ የምንድነው ዩኒየንስ የምንድነው የእንትኖች ማህበር እንደሱ አይነት አሶሲዬሽንስ ታግዣለሽ ቮለንቲር ታረጋለሽ እና ጊዜ ስለተረፈሽ አይደለም ግን on top of that ይሄንንም ታደርጊያለሽ አብዛኞቻችን እዚህ ሀገር ምን አይነት እንትን ታያል በሰርክላችን እንታጠራለን እዚህ ስንመጣ ላይክ አይመለከቱንም ሌሎች እንደዚህ አይነት የቮለንቲር ስራዎች ድምጻችን የማሰማት አይነት ነገሮች የራሳችን አሻራ የማስቀመጥ አይነት ነገሮች የሚመለከቱን ሁሉ አይመስሉንም አንቺ ግን እነኚህ ሁሉ ኃላፊነቶች ያሉብሽ ይመለከቱኛል ብለሽ ሄደሻልና ይሄ እንዴት ሊሆን ይቻለ ከየት አመጣሽ እንደው እንዲህ አይነቱን ጉብዝና Thank you ጀሚላ ያው እንዳልሽው ጊዜ ተርፍ ስላለኝ ሳይሆን ምን መሰለሽ አሁን ይሄ ሚኒሶታ አሶሲዬሽን ኦፍ ፕሮፌሽናል ኤምፕሎይስ የሚባለው ዩኒየን ብዙ ጊዜ ውሳኔ ተወስኖልን እኛ ማህበረሰቡን ሆነን መቀበልን ከማድረግ ይልቅ ውሳኔ የሚወሰኑ ቦታዎች ላይ ሄደን ተሳታፊ ሆነን የኛንም ድምጽ ማሰማት መቻል አለብን ምክንያቱም at the end of the day ከተወሰነ በኋላ እኛው ላይ ነው አይደለም የተገበረው ያ ነገር እና እንዲሁ በቃ እኔም ድምጽ አለኝ የኔም ፐርስፔክቲቭ ማተር ያደርጋል የኔም እዛ ቦታ ላይ ቴብሉ ላይ ኮንትሪቢዩት ማድረገው ሐሳብ ይጠቅማል የሚለውን ነገር ማሰብ ነው ምክንያቱም ይፈልጋል እኮ አንድ አይነት ቦታ የሚመጣ አስተሳሰብ ሁልጊዜም አንድ አይነት መንገድ ነው ስተትም ሆነ ሁሉን ያካተተ አይሆንምና ማህበረሰቡን ሁሉንም አካል ያማከለ የሆነ ውሳኔ ሲወሰን ያው የኔም ድምጽ ቫልዩ አለው እዛ ቦታ ላይ ሆኜ እኔም የሚሰራው ነገር ይጠቅማል ከሚል አስተሳሰብ ነው እንግዲህ እዛ ቦታ ላይ ሆኜ ለመሳተፍ ሞክረው ቦርድ ውስጥም ኮሚቴ ውስጥም ጊዜ በፈቀደልኝ ለመሳተፍ ሙከራ አድርጋለሁ በጣም ግሩም ነው ዚነት ህሊና ወደ አንቺ ተመልሻለሁ እስቲ ካንቺ ጋር አሁን እንድናወራ ያሰብኩት መመስልሽ በብዛት አሁን ለኛ አይደሉም ለኛ ከማይመስሉ ነገሮች አንዱ ህይወታችንን በፐርፐዝ የሆነ በፓሽን መኖር የምወደው ነው የምሰራው ነገር የምወደው ነው ወይ ካልሆነስ መቀየር እንደምችል ራሱ አለማሰብ ላይክ ቢያታግለኝም እቀይረዋለሁ የምወደውን ኑሮ መኖር በአላማ በጎል በዚህ ጊዜ ይሄንን ነገር አቺቭ ማድረግ አለብኝ እና እችላለሁ ብሎ የዛን አይነት እንደው ፓተርን ያለው ነገር በቅድና ባላማ የመመራት የተወሰኑ ሰዎች ብቻ ፕሪቪሌጅ መስለው ይሰማናልና እስቲ ይሄን ነገር እንዴት ነው ለኛም ነው ወይ እንችላለን ወይ
ወይ በደንብ ነው የምንችለው ዚነት እኮ አስቀመጠችው ጊዜ ስጋገን ሳይሆን ግድ ስለሆነ ነው ህይወታችን አጭር መሆኗን መቼም ሁላችንም እናውቃለን እና ሰው ሲያርፍ ከምንል ህይወት ከተወገድንበት እስከምንሞትበት ቀን በመሐከል ምንድነው የምንጫወተው ብለን ማሰብ አለብን ብዙ ጊዜ በባህላችን ከራሳችንን ማዳመጥ አንወድም ጀነራል ነው ማወራው ሁሉም ሰው አይደለም ግን ራሳችንን ከማዳመጥ ራሳችንን ከማወቅ ነው የሚጀምረው እኔ ዋጋ እኔ እዚህ ሀገር የተፈጠርኩት ማለት ተወርጄ አድጌ ለዚህ የበቃሁት ለህይወት የሚጫወተው ሚና አለ ከሚለው እውነታ ነው የሚመጣ ምንም እንሁን ተማርን ሀብታሞንን አልሆንን ከዚህ ዘር መጣን ከዛኛው ዘር አሜሪካን ወገን ኢትዮጵያ የትም ባለንበት ግን ትልቅ ሚና ተጫውተን መሄድ እንችላለን ብለን መጀመሪያ እዛ ሐሳብ ላይ ስንስማማ ራስን ማሳደግ የሚጠቅመን እኔ ማን ነኝ ወደሚለው self awareness የምንለው በእንግሊዘኛ እኔ ማን ነኝ ከየት መጣሁ ምንድነው መለወጥ የምችለው ምንድነው መለወጥ የማልችለው ምን ያስደስተኛል ምን ያስከፋኛል ስለዚህ አሁን ወንድ ነው ተብሎ አሁን እናንተ ጀሚላም እኔንም ገወንድ የተባለ ፕሮፌሽን ፒክ ያደረጋችሁት ማንነታችሁን ስላወቃችሁ የተለመደ ነው ሰው ይቀበላው አይቀበላውም that's not the question the question is እኔ ግን passionate ነኝ እኔ ግን እንቅልፍ ይነሳኛል እኔ ግን ምሳሳር በጋ ባሳልፍ ይሄን ነገር እንደ ጨዋታ ነው የምቆጣው ስራ ሳይሆን ለኔ it's a playground የምትጉበት ነገር ስላገኛችሁ ስለዚህ ሁላችንም የተፈጠርንበት passionate የምንሆንበት ነገር አለ ያንን መለየት ግን የኛ ግዴታ ነው ምናልባት ህይወት ስንጀምራት በምቹ ሁኔታ ላትሆን ትችላለች አንዳንዶቻችን ገጠር ተወልደናል አንዳንዶቻችን ከተማ አንዳንዶቻችን ውጭ ሀገር አንዳንዶቻችን በምቾት አንዳንዶቻችን ወራጅ አሳድጎናል አንዳንዶቻችን ዘመድ በተለያየ ነው ያደግነው አጀማመራችን አይደለም ወሳኙ ከዛ በኋላ የምንወስናቸው ውሳኔዎች ግን ወንምንሄድበት ነገር ይወስንልናል ስለዚህ አሁን እዚህ ጋር ስንቀመጥ ምርጫ አለን ህይወት የምርጫ ውጤት ስለሆነች የምርጫዎቻችን ክምችት ስለሆነ ስለዚህ መምረጥ አለብን እኔ ራሴን የማወቅ ግዴታ አለብኝ እኔ ለተፈጠርኩበት የመኖር ግዴታ አለብኝ አላማ የሌለው ሰው ማንኛውም ንፋስ ይመታዋል በቃ በዚህም በዛም ሲዋዥቅ ነው የሚኖረው የመንከራተት ህይወት ነው የሚኖረው ምናልባት ስኬት ደረጃ ሊደረስ ይችላል ስኬት ስንል ተምሮ ስራ ይዞ ቤት ይዞ ያ ግን ከኛ ያለፈ አይሆንም የራሳችን ነው በተለይ ለማህበረሰባችን ለመቆረስ ለሌላው አገልግሎት ላይ ለመቆምና ሲግኒፊካንት የሆነ ሌጋሲ ለመተው የሚቀጥለውን ጀነሬሽን ደግሞ ምቹ ትከሻ ለማዘጋጀት ከኔ ያለፈ የምንኖረው ራሳችንን ስናሳድግ ነውና አንድ የእምነት አስተማሪ ያስቀመጠውን ባካፍላችሁ ደስ ይለኛል ሼፕ ብሎ ነው ያስቀመጠው ኤስ spiritual gift በተፈጥሮ አንዳንዶቻችን የማዳመጥ ችሎታ አለን ወይ የመጻፍ ችሎታ የትኛው ነው ጊፍታችን ፈልገነው ሳይሆን ራሱ የተሰጠን ኤች ደግሞ ሃርት ነው ልባችንን ምንድነው የሚጎትተው ምንድነው ምን ወደው ፍቅር አልጎ የሚያስደስተን ምንድነው ኤ ደግሞ our abilities በስራም ያገኘነው ቢሆን ይችላል በቀላሉ የምናደርገው አንዳንድ ሰው ለቁጥር በጣም በቀላሉ ይገባዋል እኔ መቼም አንድና አንድ ገመደምበርም ወረቀት ሳልፈልግ አይቀርም ትንሽ ጋስቃችሁ ብዬ ነው ግን በተፈጥሮ ቁጥር የሚወድ ሰው አለ የማይወድ ሰው አለ የትኛው ጋር ነን ፒ ደግሞ ፐርሰናሊቲያችን አንዳንዶቻችን በሩቲን መሄድ ነው የምንወደው አንዳንዶቻችን ስፖንታኒየስ ነን ወይም ደግሞ ዘግ ያገረን አንዳንዶቻችን ፈጠን እንላለን ያንን ሁሉ አጠራቅመን ነው የምናወጣው የመጨረሻው ግን ለሼፕ ኤክስፒሪየንስ ነው ልምዶቻችን ህይወት ያስተማረችን ከትምህርት ቤት ከቤተሰብ ከኑሮ ከስራም ሊሆን ይችላል በተለይ ደግሞ እሱ እንዳስቀመጠውና እኔም በህይወቴ እንዳየሁት ያቆሰውን ያሳመሙን ነገሮች ናቸው ከፐርፐዛችን ጋር የሚያጣብቁ በጣም ብዙ ሰው ነው ፔን አይቶ መሲም ለዚህ መቼም ምስክርቶኛለሽ ብያስባለሁ ፔን ህመም ውስጥ ያለፍንበት ነገር ነው እስቲ በዚህ ዓለምም በዚህ ሀገርም ይሁት በውጭ ሀገር በሌላም በካናዳም እርግጠኛ ነኝ ምሳሌ የሚሆኑ በፔን ያለፉ ሰዎች ናቸው ወደ ፐርፐዝ የለወጡት እኔ ያለፍኩበትን ሌላ እንዳያልፍበት እኔ ትልቅ ፔንፉል ሲቹዌሽን ውስጥ እንኳን ባላፍ ሴት ዝምተኛ ስለነበርኩ ፈሪ ስለነበርኩ ብዙ ሰው ያጠቃኝ ስለነበረ በባህሪ በዛ ስታተስ ስለተቀመጥኩኝ ሌላ ወጣት እንደኔ ቻሌንጅ እንዲሆን አልፈልግም ሴት ልጅ አፍ እንዲኖራት አንደበት እንዲኖራት ብቃቷን እንድታቅ ብቃቷ ከመልኳ ካፍንጫዋ ሰካክነት ከሼፖ ጋር የተገናኘ እንዳልሆነ በማንነቷ መኩራት እንዳለባት ያን የምትሰጠውን በቂ ኩራት ደግሞ ለሌላም እንድትሰጠው ማስታጠቅ በጣም ነው የሚያስደስተኝ ወጣቶችን ማንቃት ማለት ነው ስለዚህ ሁላችንም ግዴታችን ነው ፓሽን ደግሞ እሳት ነው የሚሆነው ልክ እንዴት ነው ካምፋየር አይገል እሳቱ ሊጠፋ ሲል እንጨት እንደሚገባበት ማለት ነው ስለዚህ ለአንድ ፐርፐስ ስንሮጥ ፓሽናችን ከሆነ እንደ እሳት እያቀጣጠለ ያስነሳናል ፓሽናችን ነው የምንለውንም ነገር ይሰጠናል
by the way ይሄ መድረክ ከኔ አላማና ከኔ ማንነት ጋር የማይሄድ ቢሆን ነው ይቅርታ አድርጉልኝ ነው ነበር ማለት ለምን አይሄድም ከኔ ጋር የሚሄደውን የትኛውን መምረጥም አቅም ይሰጠኛል አላማ ሲኖረን ቴምፖራሪ ደስታን ጊዜያዊ ደስታን ወደ ጎን አይገል አይደለ ጊዜያዊ ምቾትን ወደ ጎን አይገል ምኞት ሳይሆን በተግባር የሚገለጽ ህይወት እንድንሆንና ከህይወት ላይ ከኛ ያለፈ ነገር መስጠት ይችላል ፓሽን ለማግኘት በሚያው አንድ መንካት የምፈልገው ነገር አንዳንዴ ምንኛውም ስራ ስሙ አይቲም ሆኑ ፐርሰናሊም አካውንታንትም ሆኑ በተለያየ መልኩ አስተናጋጅም ሆኑ የምንሰራው ስራ በሙሉ በቀጥታም ሆነ በተዘዋዋሪ መንገድ ሰውን ነው የሚረዳው እውነት ውሸት አይደል ስለዚህ እንደ አገልግሎትስ ብናየው የምንሰራውን ስራ በተለይ እስቲ ፓሽናችንን እስክናቅ ጀሚራቱን ዚነት አንዳችሁ እየቆያችሁ አይ ቲንክ ዚነት ነሽ ፓሽንሽን የበለጠ እንዳገኘሽ የቆመን መኪና ወደ ቀኝ ወደ ግራ ሂድ የሚለው ማንንም የለም ስንንቀሳቀስ ነው የምናገኘው እውነተኛ ፓሽናችን ልባችንን ቅርጥ የሚያደርገው ልንሞትለት የምንቆመው አላማ እንዲኖረን የምናደርገው ስንንቀሳቀስ ነው ስለዚህ ለመጀመሪያ ጊዜ የያዝነውን ስራ እንዳገልግሎት እንጠራው ሌላውን እኛ በመስተናገድ በመንፈልግበት መታየት በመንፈልግበት መደመጥ በመንፈልግበት ጆሮ እያዳመጥን you know treat others the way you want to be treated የሚለውን መርህ ይዘን ሌላውን የምንሰራው ስራ ምንም ይሁን እንዳገልግሎት ካየነው ያ ወደ ዋናው ፓሽናችን እያጣበቀን ይመጣል ስለዚህ ሌላ I think ሶክራቶስ የሚባለው ጸሐፊ መሰለኝ don't quote me on it እሱ በሰለኝ ያለው አባባል አለ the unexamined life is not worth living ያልተጎበኘ ያልተቃኘ ህይወት ዋጋ የለውም ምክንያቱም በመሰለኝ ነው የምንሄደው በተሰጠን ነው የምንሄደው ባላቸው ዕውቀት ባላቸው ሪሶርስ ወላጆቻችን አሳዳጊዎቻችን አገራችን ሰጥተውናል ዛሬ ደሞኛ በንቃት በእውቀት በምሪት ነገሮችን እያየን ይሄ ይጠቅማል አይጠቅምም ይሄኛው ውሸት ነው አይደለም እያልን የገባንባቸው የማይታዩ ሳጥኖች እየሰበርን መውጣት ይቻላል ስለዚህ ሁላችንም ፐርፐዝ ሊኖረን ይገባል ሁላችንም አሻራ ጥረን መኖር ይገባናል ለተወሰኑ ሰዎች የተወራ አይደለም ሌላ በፓሽን ስንኖር እንደሚጠቅመን ታውቃላችሁ ዛሬ ራሱ ስንት ሰው ተዋወቁ ተመሳሳይ አስተሳሰብ ካላቸው ውስጣቸው የሚጮህ ራዕይ ካላቸው ለትውልድ ምንም መስዋዕት ለማድረግ ከቆሙ ሰዎች ጋር እንገናኛለን ያ ደግሞ ጉልበት ነው ማንም ብቻውን ምንም ነገር ማድረግ አይችልም እንደጋገፋለን እንበረታታለን አንዳንዴ ነገሮች ሳይሳኩ ውድቅ ተስፋ የመቁረጥ ነገር ሲመጣብን እርስ በርሳችን መደጋገፍ እንችላለን መበረታታት እንችላለን መሲ ካረገችው ነው ማድረግ ይችላል ወጀሚራ ካረገችው ብለን እርስ በርስ መደጋገፍ እንችላለንና ሁላችንም አራራማ ነው ይገባል መድረኩን ተቆጣጣኩት መሰለኝ መግሸስትሽ በጣም ወደነው ግን ለሰዓታት እንኳን ብታወሪ አይሰለችም ህሊና በጣም ነው ደስ የሚለው እና እውነት ተሻግሮ ልብ ጋር የሚደርስ መልእክት ነው እየነገርሽን ያለው በጭራሽ እንደው 2 ደቂቃም እንዳወራሽ አልተሰማንም እስቲ ከዚህ ጋር አያይዘሽ ስላልጠገብሽ የራዕይ ሰሌዳስ አሁን ያልናቸውን ሐሳቦች እንዴት ነው የሚያግዘን በጣም በስፋት የምትሰሪበት ነገር ስለሆነ የራዕይ ሰሌዳ ላይ እሺ ቴንክ ዩ ኔማሪት የራዕይ ሰሌዳ ስንል ቪዥን ቦርድ ነው ኮመንሊ በእንግሊዘኛ እና ራዕያችን ብዙ ጊዜ አንድ ነገር ስናስብ በአይነ ህሊናችን ነው የምናስበው አይደል ሲጀመር አሁን እናንተ ድንቅነሾች ይሄን ፕሮግራም ስታዘጋጁ ኦሬዲ በአይነ ህሊናችሁ ብዙ ነገር አስባችኋል ከገይንን ታረጋግጪ ይሄ ሰው ቢሆን በዚህ ቀን ቢሆን ከቀኑ ጋር ቢመስ ስለዚህ ህልም ሲመጣ ራዕይ ሲመጣ መጀመሪያ በስጋ አይናችን ሳይሆን በአይነ ህሊናችን ነው የሚታየው ስለዚህ ያንን አንዳንዱ እንዲያውም ለደቂቃ ነው ብቻ የሚጠፋው እና ከአሁን ካለንበት ሁኔታ ጋር አይገናኝም አሁን ካለንበት የገንዘብ አቅም አሁን ካለንበት ከምናቀው ሰው ምናም አይገናኝም ግን ያ ራዕይ የኔ የመጣው ራዕይ ምናልባት ለሌሎቻችሁ ላይ መጣ ይችላል ለምን ገኔ ነው የተሰጠኝ ፈጣሪ ገኔ ነው የሰጠኝ የኔ ነው ኃላፊነቱ ስለዚህ ያቺ ብርጭ ያለችብኝን ምስል በስዕል ሰብስቤ ማስቀመጥ ማለት ነው ቪዥን ቦርድ ማለት እና ያንን ምስል በፎቶግራፍ እናስቀምጣለን አይደል ያሳለፍነውን የግራጁዌሽንም ሆነ የልጆች ፎቶግራፍ እናስቀምጣለን ያለፈ ትውስታችን ስናየው ፈገግ እንድንል ደስ እንዲላል ይሄ ደግሞ የወደፊት የምንሄድበትን አላማ የሚያስታውሰን ዝቅ ያለ ስሜት ሲኖረን የሚያበረታታን ሌሎች ማንፈልጋቸው ኦፖርቹኒቲዎች ጥሩ መስለው ተግበስብሰው ሲመጡ አይ ከዚህ ጋር ይሄድን ብለን መንጥረን እንድናወጣ በጣም ነው የሚጠቅመን ስለዚህ ልክ መሪ ነው የሚሆነን
ሮድ ማፕ ነው የሚሆነው ስለዚህ ቪዥን ቦርድ ሁላችንም ቢኖረን በጣም ነው የሚጠቅመው ፊት ለፊት የምናየው ታዲያ በፎቶግራፍ ቁምሳጥን ውስጥ እንደማንከተው የምናየው የኔ እዚህ ጋር ነው የምናየው የት ደረስኩ እዚህ ጋር የምንለው አክቲቭ የሆነ ማለት ነገሮች ሲሳኩ ነቀን የምንጥለው ወይ ደግሞ ምናልባት ካራማችን ጋር የሄደ ሌላ ነገር ሲፈጠር እንደገና የምንጨምረው ነገር ነውና ሮድ ማፕ ስለሚሆነን ዓላማችን ለስኬታችን ስለሚያግዘን ቪዥን ቦርዱ ሰው ቢኖረው በጣም ደስ ይለኛል ቴንክ ዩ በጣም እሺ ሊናዬ በጣም ውብ አድርገሽ ነው የገለጽሽልን መሲ ወደ አንቺ ተመለስኩኝ እስቲ አሁን ህሊና እንዳለችን አንቺም የራስሽን እንደው መሲ ምንድነው የሚያስደስታት ምንድነው የምትፈልገው የሚለውን ፈልገሽ ስላገኘሽው ይመስለኛል እነኛን ሁሉ መሰናክሎች ሁሉ አልፈሽ ሰርተሽ አሁን በዚህ በዓለም አቀፍ ደረጃ እውቅና አግኝተሽ በቅርቡም ሎሪያል ካናዳ የሎሪያል ፓሪስ women of worth ላይ ተነሻልና ለኛ ያን ማየት በጣም ብርታት ነው ጥንካሬ ነው የሚሰጠን so አንቺስ እንዴት ነው ምን አይነት ስሜት አለው በዛ ደረጃ ሪኮግናይዝ መደረግ እንደው ድካምሽ ሁሉ ለሪኮግኒሽን አይሆንም የሰራሽው ግን ያንን አልፎ ሰዎች አይተውት ሪኮግናይዝ ያደርጉት ምን አይነት ስሜት አለው ላንቺ መልክቱስ ያ እንግዲህ የሎሪያል ፓሪስ award በጣም ለኔ ደስ ይለኛል ብቻ ሳይሆን ለኮሚቴ ሰፖርተሮች እናንተም ኤቭሪባዲ ነው ኢንስፓየር የሚያደርገው and also የመጀመሪያ ኢትዮጵያዊ ነኝ ምክንያቱም ይሄን ኖሚኔሽን ዩናይትድ ስቴትስ አለ እናንተ ጋር I think UK ማላቸው ይሄ ካናዳ ነበረ የመጀመሪያ ኢቨን ሊስቱ ሳይ እንደ ኢትዮጵያዊነት በጣም ነው ደስ ያለኝ አንደኛ ኤክስፔክት አላረኩም which is like competition በጣም ታፍ ነው $10,000 ነው የሰጡን ሁለተኛ ነገር ኦፖርቹኒቲዎቹ ምናምን ስታይ ማለት አላሰብኩም ነበር ኤኒዌይስ ትልቅ ነገር ነው የተሰማኝ ምንድነው ትልቁ ነገሬ I think ሴት ልጅ የፈለግነው ነገራችን ማድረግ እንደምንችል ሙቭ ኦን ስናደርግ ደግሞ still ምንም with regardless of skin colorችን ዘራችን ሁሉ ነገራችን still there is a way recognize የምንደረግበትና ስራዎቻችንን ሊፍት የሚያደርጉልን ኢንቫይሮንመንት እንዳለ ነው የተማርኩት ከዛ በተጨማሪ እንግዲህ ለወጣቶች ነው እንግዲህ አሁን ገና እየመጡ ያሉ ከትምህርት ቤት ያሉ እህቶች አሉ በተለይ ሴቶችን ሞቲቬት ያደርጋል ብዬ ነው የማስበው ኢቨን የምሰራው ስራ እንዳልኳሽ በተለይ ይሄንኛው ከጀንደር ኢኳሊቲ እና ከኢኮኖሚክ ጀስቲስ ጋር ሞር ፖሊሲ ስራ ነው እየሰራ ያለውትና እነዛ ነገሮች I think ደፋር ሴትንም እንዲሆን ያደርጋል እንደ ጥቁር ሴት መተሽ እዚህ ሀገር ላይ እኔ ካናዳ ከመጣው ብዙ እኔ ኢትዮጵያ ተወልጄ ነው ያደግኩት እዚህ ሀገር አደግኩኝም ከመጣው በጣም አጭር ዓመት ነው ከ10 ዓመት በታች ማለት ነው ያን ሁሉ ነገር አርፌ እሱም ብቻ ሳይሆን ሌሎችም ሪኮግኒሽን መሆኑ ሞር እንደውም ኃላፊነትን እየተሰማኝ ነው የመጣሁት ሌሎች ሴቶችን በእኔ እንዲያልፉ ፈልጋለሁ በተለይ ኢትዮጵያዊ እህቶች እንዲህ አይነት ፕላትፎርም ላይ ኢንካሬጅ የሚደረጉበት ሰፖርት የሚደረጉበት ነገር እንዲኖር ምፈልጋለሁ እና በጣም which is inspiring ትልቅም ሪስፖንሲቢሊቲ ነው ሪኮግኒሽን ብቻ አይደለም ሎሪያል ፓሪስ women of awards award ኦንሪም ነው እና ኦንሪው አሉሚኒ ያላቸው every year እዛ እንትኑስ መግባቴ አንደኛ ለኦርጋናይዜሽን ለማደርገው ነን ፕሮፊትም ይሁን ከዚህ በኋላ ማሰባቸው ሶሻል ኢኖቬሽን ስራዎች አሉ ለነሱ ትልቅ ኦፖርቹኒቲ ነው የፈጠረልን ምክንያቱም ትልቅ ሴሌብሪቲ ታገኛለሽ አሁን recently we are already connected with like ሄለን የምትታወቅ የሙቪ አክተር ናት እንደምታውቁት UK እዚህም ሀገር ካሉ ትልልቅ የሎሪያል ፓሪስን ስራቸው ሞር ሰፖርት የሚያደርጉ ሰዎች ጋር ያው ሊስት ውስጥ ነን ዲፌንደሮች ኢንቨስተሮችን ኮኔክት ያደርጉናል in the future ብዙ አድቫንቴጆች አሉት ብሩ just like ለሰፖርት ነውና እነዛ ነገሮች ሞር በተለይ ኢትዮጵያ ላይ በተለይ ኢትዮጵያ ሴቶችን ሰፖርት ለማድረግ I think ፓወር ነው የሚሆነኝ ከዛ ባሻገር ደግሞ ብዙ ኤጀንሲዎችን ኮኔክት ያደርጉ ነው including Google ማለት ነው sorry Google አሁን ለምሳሌ ከጎግል ጋር ኮኔክትድ መሆን ትልቅ ነገር ነውና which is very important ለኔ ለፊውቸር ለማሰባቸው ነገሮችና ያ በጣም ትልቅ ነገር ነው እንግዲህ እንዲህ አይነት ነገሮች ጋር ለመድረስ by accident አይደለም ሰክሰስ እንደምናውቀው ሰክሰስ it's all about እያንዳንዱ ቀን ስራችን እያንዳንዱ ቀን የምናልፍበት ደስታ ሊሆን ይችላል ፔን ሊሆን ይችላል መሰበር ሊሆን ይችላል እነዛ ሁሉ ድምር ውጤቶች ናቸውና እኔ ምንድነው ምለው ሁሌ ፎከስ ማድረግ ሁሌ ጥቅም አለው ሰዎች የሚፈልጉትን መጀመሪያ አይደንቲፋይ አድርገው እዛ ነገር ላይ ፎከስ ማድረግ ፎከስ በጣም ወሳኝ ነገር ነው ሁለተኛ ፐርሲስታንት መሆንን በዚህ ማጋጣሚ መናገር ፈልጋለሁ አንዳንዴ ውስጣችንን ሳንሰማ ስንቀር ቅድም ሄለን ካለች ከሊና ካለች ጋር ይገናኛል
እንዘባርቃለን አንዱን ነካለን አንዱን እናረጋለን አንዱ ጋር ጃምፕ እናረጋለንና persistent ሆኖ ያሉንን ነገሮች አውቀን እዛ ነገር ላይ መስራትና ኦፖርቹኒቲዎች መቆፈር ኢንቫይሮንመንታችንን ደግሞ ለዛ ነገር የሚጠቅም መሆኑን ማወቅ መቻል ጥሩ ነገር ነው እኔ በጣም በኢንቫይሮንመንት አምናለሁ ምናልባት አንዱም ሊሆን ይችላል ለዚህ ደረጃ ድረስ የጠበቀኝ ኢንቫይሮንመንት ነው ብዬ ነው ማስበው always ከፖዚቲቭ ሰዎች ጋር ራሴን ሰራው እንደማደርገው በጣም you know I try my best actually ከዛም ባሻገር ደግሞ በመስጠት አምናለሁ ለሰዎች ጊዜሽን በመስጠት ያለሽን በማካፈል ዘሞር ሲሰጪ ፖዚቲቪቲ ነው ፓሽንሽን ነው መታካፈል እሳቱን ገብቶሻል መታቀፍ አልፈልግምና እንግዲህ እንዲህ አይነት ፕላትፎርም ሊሆን ይችላል የተለያዩ ኮሚኒቲ ነገሮች ላይ ሊሆን ይችላል anywhere ባገኘውበት ቦታ እነዚህ ነገሮች ሳቀጣጥል የሚሰጠኝ ፖዚቲቭ ኢነርጂ ትልቅ ሰው እንደሆንኩ ነው ፊልም ማደርገውና I feel like ያንን $1 million ፊሊንግ አለኝ every day እና በመስጠት አምናለሁና ሰዎች ያላቸው ነገር ዕውቀት ሊሆን ይችላል ገንዘብ ካለሽ ገንዘብ ሊሆን ይችላል ፖዚቲቪቲ ራሱ ኢንከሬጅ ማድረግ ሌላውን ሴት you know ሰፖርት ማድረግ it's all about giving ነውና እንዲህ አይነት ነገሮችን ቢልድ በማድረግ እማምን ሰው ነኝና ያ ጠቀመኝ ቅድም እንዳለች ሌሊና እዚህ ስንመጣ ብዙ ሰዎችና ኮኔክት ያደርግ ነው ከዛ ባሻገር ብዙ ጊዜ ብዙ ችግሮች ሊገጥሙን ይችላሉ በህይወታችን ላይ ህመም ሊሆን ይችላል ኢሞሽናል ትራውማ ሊሆን ይችላል ሜንታል ሄልዝ ሊሆን ይችላል በእኛ ባለዎች የማይወራ ነገር በቸገር ሊሆን ይችላል ብዙ ነገሮች አሉ ሰው ልጅ የሚያልፍበት ነገር ሪጀክሽን ሊሆን ይችላል ከቤተሰብሽና ቻይልድሁድ ትራውማ ሊሆን ይችላል ብዙ ነገሮች አሉ ሰው ልጅ የሚያሳልፍበትና ምንድነው ማለት እያንዳንዱ ፔን እያንዳንዱ ሪጀክሽን ሪዳይሬክት ነው የሚያደርገው ለኔክስት ሰክሰስ የሚወስድ ነገር ነው ሰዎች እኔ አይዊሽ ሁሉም ሰው የሆነ ቻሌንጅ በህይወታቸው ቢያዩ ከኮምፈርት ዞን ያስወጣል ብዬ ነው ማስበው ባለፈው እንደውም ከሄሊና ጋር ስል ነበር እኔ ታንክፉል መሆነ በኮምፈርት ዞን ውስጥ የነበርኩ ሴት አልነበርኩም እያንዳንዱ ሙቭመንቴ እያንዳንዱ ላይፌ በብዙ ሰዓት የተፈተነ በመከራ ያለፍኩኝ በብዙ ነገር ውስጥ በቃ ያለፍኩ ሴት ነኝና ያ ነገር ይንጠቀመኝ እንጂ ተመችቶኝ አይደለም ኢቭን ሰፖርት የለኝም እንዳልኳችሁ የሆነ ሰፖርት የሚያረግሽ ፋሚሊ ሜምበርስ ወይ ኢቭን ኮሚኒቲሽ ምናምን ሊሆን ይችላልና ያ እንኳን በሌለበት ኢንቫይሮንመንት እነዛን ነገሮችን በዛ በፔኒ ኢምፓወር የሆንኩ ሴት ነኝና ያ ጠቀመኝ ሞር ሬዚሊየንት እንደሆነ አደረገኝ ሌላ ሰው እንደሆነ አደረገኝ በጣም ለዓለም ያለኝ ፐርስፔክቲቭ በጣም ይለያል ፓሽኔን ዲፋይን አድርጌያለሁ ማንነቴን ፊውቸሬን ራይን ሳይም እኔ ባለፍኩበት ሁኔታ ሰዎች እንዳያልፉ የተለያዩ ነገሮችን ሄልፕ በማድረግ ሰፖርት በማድረግ አሳልፋለሁ እና ሬዚሊየንስ በጣም ደስ ይላል ቨልነራብል በመሆን አምናለሁ በእኛ ባህል ቨልነራብል መሆን ማለት ዊክነስሽን ድካምሽን ለጓደኛ ነው ለእንትን ሼር ማድረግ በተለይ እንደ ሴት ልጅ በጣም ያው የምናውቀው ነገር ነው ግን እነዛን ነገሮች ሁሉ sometimes ብሬክ አደርጋለሁ ምክንያቱም እኔ ካልሰበርኩት ያንን ነገር እንትን አልልምና እንዲህ አይነት ነገሮች ናቸው እንግዲህ ልል የምችለውና በተቻለ መጠን ፓሽን ጥሩ ነው ግን የመጀመሪያው ስቴፕ ፖዚቲቭ ነው በላይፋችን በጣም ወሳኝነት አለው ፖዚቲቪቲ በጣም ባዮሎጂካሊ ይጠቅማል እንደምናውቀው ኦፍ ኮርስ ስፒሪቹዋሊ ከዛ ባሻገር ደግሞ ለኢንቫይሮንመንታችንም እንደገና ኮንታጂየስ ነው ኢነርጂ ሙዳችን ኮንታጂየስ ነው እዚህ መጥቼ ሞር ምዘራው ነገር ነው ሰዎችን የሚያደርገውና እያንዳንዱ ነገሮች የራሳቸው ነገሮች አሏቸውና እኔ ሞር እነዚህ ነገር ነው ብዙ ጊዜ የምለው እንግዲህ አላቅም ካደረኩ አላቅም ግን የሎሪያል ሎሪያል ፓሪስ women of world award which is ለኔ exceptional ነው always እንትናቸውም ላይ ስንናገር በቃ ለኔ it's a meaningful ነው especially በዚህ ፓንደሚክ እንደምናቀው ሴቶች በጣም በብዙ መልኩ ኢምፓክትድ አድርጎናል ማርጂናላይዝድ የሆኑ እህቶች ሁላችንም እንደምናቀው 80% of ሴቶች ፍሮንት ላይ የሚሰሩት በኮቪድ ሴቶች ናቸው ብዙ ሊደርሺፕ ላይ ደግሞ ኢንክሉድድ ያልሆኑ አሁን ኦል ኮቪድ ዓለም ላይ ባለው ሊደርሺፕ ላይ ሴቶችን ብዙ አናይም ሲልናው ቤት ቤቢሲት ያረጉ ልጆቻቸውን እያስተማሩ ነው ዌጅ ጋፕ አለ ብዙ ነገር ሴት ላይ ነው ኢምፓክትድ የሆነውና በዚህ ኃይለኛ ክሪቲካል ታይም ላይ እንደኔ አይነት ጥቁር ሴትን ከኢትዮጵያ ያደኩኝ ምን ያላልኩኝና you know recognize አድርገው ዛ ፕላትፎርም ላይ even like ለረጅም ጊዜ እንግዲህ አላቅም እስካለው ድረስ የነሱ ፕላትፎርም ተጠቀማለሁ ፈንድሬዝ አረግበታለሁ ከብዙ ነገሮች ጋር ኮኔክት ያደርጉናልና ለኔ ትልቅ ነገር ነው ይሄን ነው ማለት ይገባሻል መሲ በጣም እንኳን ደስ ያለሽ ይላል በዚህ አጋጣሚ እስቲ ለታናናሾቻችን ለሴት ልጆቻችን ወይ ታናናሾቻችን በዙሪያችን ያሉ እኛን የሚመለከቱ ሴቶችን
እንዴት እናሳድጋቸው እንደው ራሳቸውን ፈልገው በራሳቸው የሚቆሙ ሴቶች እንዲሆኑና ከቤት ደግሞ ሲወጡ የሚገጥማቸውን ኢንቫይሮንመንት ተጋፍተው ታግለው በራሳቸው ቀጥ ማለት የሚችሉ እንዲሆኑ እንዴት እናሳድጋቸው? ምን አይነት ኢንፍሉዌንስ እናድርግባቸው? ያ ልክ ነሽ። ቤተሰብ ወሳኝነት አለው። ባይዘው እኔ እናቴ ጠንካራ ናት፣ አስተማሪ ናት። ያው እንግዲህ የሚከታተለኝ ያውቃል። በጣም እንድጠነክር ሁሌ መማር እንዳለብኝ፣ ሁሌ ሞን ማድረግ እንዳለብኝ ነው የምትነግረኝ። እንዳልሽው ቤተሰብ ወሳኝነት አለው። በተለይ ልጆች ስናሳድግ ወንድና ሴት ልጆች ካሉን ሁለቱንም እኩል ትሪት ከማድረግ ይጀምራል። ትልቅ ነገር ነው ያ። እኔ ምክንያቱም ሳድግ እንደዛ ነው ያደግኩትና ሴትንም መስራት እንደምትችል ኮንፊደንስ እንዲኖራት አካምፕሊሽ ማድረግ እንደምትችል ኦፖርቹኒቲ በመስጠት እንድትናገር ከቤት ውስጥ ጀምሮ በማድረግ ሁለተኛ ነገር ደግሞ ወንድም ልጅ ካለን ሪስፖንሲብል እንዲሆን እኩል እንደሆነ ከሴቷ ጋር በተለያዩ ነገሮች ያ በጣም ትልቅ ነገር ነው። ሰልፍ ስቲም ላይ ልጆችም ሲያድጉ እንዲህ አይነት ነገሮች በጣም ቬሪ ኢምፖርታንት ናቸው። ምክንያቱም ስለ ሴት ስናወራ ወንዶችን ትተን አይደለም። እኔ ፕላትፎርሜ ላይ ወንዶችን ነው ሰፖርት የምናደርገው። አሁን ከባንክ ጋር የምንሰራው ስራ because gender equality በዩ development በዩ politics በዩ ወንዶችን ተቱ ስራ አይሰራም። ምክንያቱም ማስተማር አለብን፣ ማሳወቅ አለብን። ብዙዎቹ አሁን ስለ ጥቃት እንኳን ሲወሩ እነዛ የሚመጡት ካለማወቅ ነው፣ በተለይ በእኛ ባህል ማለት ነውና በማስተማር ኢምፓወር በማድረግ ሪስፖንሲቢሊቲ በመስጠት ሜንተር በማድረግ ኢቨን ወንዶችን በዛ ነው የማምነውና ለልጆቻችንም ያ መሆን አለበት ብዬ ነው የማስበውና ለኔክስት ጀነሬሽን የምናስብ ከሆነ ኦፖርቹኒቲ እንስጥ፣ ሲናገሩ እንስማቸው፣ ኢንከሬጅ እናድርጋቸው። ሁለተኛ ያሉበትን ኮንቴክስት አሁን ያለው ጀነሬሽን ይለያልና በእነሱ ሁኔታ ሆነን ሲቹዌሽናቸውን አንደርስታንድ ማድረግ። የአሁን ጀነሬሽን እንደምናውቀው በጣም ፈጣን ነው፣ ብዙ ነገር ከኛ በልጠው ያውቃሉና ያንንም ኮንቴክስት በደንብ አንደርስታንድ ማድረግ ሞር ለፓሬንቲንግ ይጠቅማል። ከዛ ባሻገር የሚፈልጉትን ደግሞ ኦፖርቹኒቲ መስጠት ነው። ለምሳሌ እኔ አርቲስት መሆን ከፈለግ ቤተሰቤ ግዴታ ዶክተር ሁኚ ወይም ኢንጂነር ሁኚ ማለት የለበትም እና ያንን ማድረግ ትልቅ ነገር አለ። ምክንያቱም ልጆች ሲያድጉ ሞር ፓሽናቸውን ይዘው የሚፈልጉትን ይዘው ነው ማደግ ያለባቸው ሰክሰስፉል ለመሆን እና ብዙ ጊዜ የምንጫናቸው ከሆነ ግን ለማህበረሰብ ነው የሚኖሩት። ለማህበረሰብ ስንኖር ደግሞ ለሰውን ስንኖር ማቹር እየሆንን ስንመጣ ህይወታችን ላይ ሰክሰስፉል አንሆንም። ምክንያቱም ለሰው ደስታ ነው የምንኖረው። ውስጣችን የሚቃጠለው ሰዓት ግን ሌላ ቦታ ሊሆን ይችላል። እዛ ጋር ሶሳይቲን ለማስደሰት ስንኖር ውስጣችን ማንነታችን ሶላችን አናገኘው። ከሶላችን ጋር ካልተገናኘን ደግሞ ሰክሰስፉል የመሆን ነገር ሰዎችን ኢንስፓየር የማድረግ ነገር ብዙ ነገር አይመጣምና ለአእምሯችንም ለአገራችንም ውጤታማ የምንሆነው ማንነት እንዲፋይን ለማድረግ ነው። በተለይ ቤተሰብ ካለ ልጆቻችን እንስጣቸው ፕላትፎርም እንዲያወሩ እናድርግ። ጀጅ አናርጋቸው። በእኛ ባህል ጀጅ ይደረጋል በተለይ ሴት ልጅ ስናሳድግና ነው ይሄ እንዲያይደረግም እንደዚህ ነው እንዲህ አይነት ነገሮች somehow ወደ ኋላ የሚጎትቱ ነገሮች ናቸው ብዬ ነው ማስበው። እንግዲህ እንደ ቤተሰብ ደግሞ እኔ በትምህርት አምናለሁ። በተቻለ መጠን ልጆቻችን ላይ መኪና ገዝተን ጊፍት ከምንሰጥ ሃይ ስኩል ወይም የሆነ ሌክቸሪ ነገር ከምናረግ ትምህርት ቤት ላይ ኢንቨስት ብናደርግ ትልቅ ነገር ነው ብዬ ነው ማስበው። ምክንያቱም ቤዝ ነው ትምህርት። የፈለገ ነገር ብንሆን ለፈለገ ሙዚቀኛ አርቲስትን ብንሆን ተምረን አካዳሚካሊ የሆነ ነገር አልፈን ስንወጣ ማቹሪቲያችንም ይለያልና እኔ አይ ፐርሰናሊ ለልጄ ሞር እንደዛ ነገር ነው ማረገው። ከዛ በተጨማሪ አሁን ልጄ ከኔ ጋር አብራን ቢዝነስ እንሰራለን። ልጆችን ኢቨን ኢንተርፕረነርሺፕ ላይ ክሬቲቭ እንዲሆኑ ማድረግ ትልቅ ነገር ነው። ያላቸው ስኪል አለ። ስዕል የሚስሉ ልጆች አሉ፣ ካርቱን የሚስሉ ልጆች ይኖራሉ። ገብቶሻል? ሁሌ ለምን ዲጂታል ነገር ከፍተን 24 hour ቪዲዮ እንዲያው እናደርጋለን? ካርቱን መሳል የሚችሉ ልጆች አሉ። ብዙ ነገሮች አሉ፣ በተለይ ውጭ ሀገር ያለን ቤተሰቦች ማለት ነውና ልጆቻችን እንዲያ አይነት ቦታ ማሳየት መቻል አለብን። ቮለንተር ማድረግ አሁን ቲን ሲደርሱ ደግሞ ኤክስፖዝ እንዲሆኑ ማድረግ መስጠትን ማሳየት ካላረግን somehow ሲያድጉ ይሄንን ከየትም ሊያመጡት አይችሉም። እኔ ምናልባት ይሄንን ቫልዩ ካልቲቬት ያደርጉት ከእናቴ የወረስኩት ነገር ይኖራል ከቤተሰቦቼ ምናምን ነገርና እኔ እንደዛ ነው ማሳሁን ልጆች ብዙ ጊዜ ያየሽውን ነው የምታረጊው ነው ኮፒ የሚያደርጉትና እኔ አሁን ልጄን ኤቭሪ ኢንተርፕረነርሺፕ የያንግ ነገሮች ካሉ በሷ እድሜ ያሉ ነገሮች ላይ ወስዳታለሁ። ታያለች። ኢቨን ሪኮግናይዝ ሲደረግ አዋርድስ ወስዳታለሁ። እንደዚህ ነው ሴት የሚሆነው፣ ይሄ ማለት እንደዚህ አይደለም። የሚገርምሽ ታወራለች፣ እናቴ እንዲህ ታረጋለች እና አንደርማይን አላረገውም። ሺዝ ማይ ፍሬንድ እና ያ በጣም ቬሪ ኢምፖርታንት ነው እና ሪስፖንሲቢሊቲም እየሰጠን ዋት ነው ብዬ ነው ማስበው። ራዘር ዛን ይሄንን አርጊ ይሄን አታርጊ ማለትና ማሳተፍ አለብን። እንደ ጓደኛ ማድረግ አለብን ልጆቻችንን።
ወንዶች ልጆቻችንን እንደው በጣም ካልቲቬት ማድረግ አለብን። ብዙ ቫዮለንስ የሚመጣው በወንድ ነው እንደምናውቀው። ቫዮለንስ ግን የሚመጣው በሚስቴክ ነው፣ ባለማወቅ ነው። ኢግኖራንት ሰዎች እውቀቱ ስለሌላቸው ነው። በቃ እውቀት ግን ከልጅነት ጀምሮ መስጠት ትልቅ ጥቅም አለ። አባት ሲሆን ትክክለኛ አባት ነው የሚሆነው። ያንን ፊገር የምንሰጠው እኛ ቤተሰቦች ነን። እኔ በዛ ነው ማምነውና ይሄንን ነው እንግዲህ የምለው። ግሩም ነው በጣም መሲ፣ በጣም ደስ የሚል ቆይታ ነው የነበረን። አሁን ውይይታችንን ወደ ማጠናቀቁን ያለነውና በመጨረሻ እንደማስተላለፍ የምትፈልጊው ለኢትዮጵያውያን ሴቶች በተለይ ካለ የትኛውም ነገር ላንቺ የመጀመሪያ ዕድል እሰጣለሁ። ኦኬ እንግዲህ ይሄ ወር የውመን መንዝ ነው። ያው ሴቶች ስራቸውን የሚወደስበት በህይወት ያሉ ብቻ ሳይሆን በህይወታቸው ያለፈ ብዙ ስራ ለዓለም ኮንትሪቢዩት ያደረጉ እህቶች፣ እናቶች ሁሉም ነገር የሚሞገስበት ወር ነውና እንግዲህ በዚህ አጋጣሚ ብለው ያው በተለይ ለኢትዮጵያ እህቶቼ፣ እናቶች፣ አያቶች ሁላችሁም ለምትከታተሉ ሴት ልጅ መሆን የምትፈልገው ነገር ትሆናለች። እዚህም እንሁን ውጭ ሀገር እንሁን አገር ቤት እንሁን መፍጠር እንችላለን፣ ሊድ ማድረግ እንችላለን፣ አገር መቀየር እንችላለን። ሁለተኛ ነገር ደግሞ ትልቅ ነገር ለልጆቻችን ማውረስ እንችላለን እና ይቻላል የሚለውን ነገር ሰዎች እንዲያስቡ ነው ማደርገው። ከዛ በተጨማሪ በጣም ፖዚቲቭ ነው። በህይወታችን ችግር ውስጥ ያለን ሰዎች እንሆናለን፣ መከራ ውስጥ ያለን ነው እንችላለን። በዚህ ሰዓት ኮቪድ ታመንም እያዩ ያሉ ሰዎች ሊኖሩ ይችላሉ እና ሁሌ ሆፕ አለ። ሆፕን ሁሌ ስንቅ ማድረግ መቻል አለብን እና ሰው ልጅ ተስፋ ያስፈልገዋል። ብዙ ኦፖርቹኒቲ አለ እና ያለንን ነገር ደግሞ አፕሪሼት እናድርግ። ከዛ በተጨማሪ ደግሞ እህቶች፣ የሚነሳሱ እህቶች፣ ሊሰሩ የሚችሉ የሚፈጥሩ እህቶች ካሉ ሰፖርት እናድርጋቸው። ምክንያቱም ሰፖርት በጣም ወሳኝ ነው። በተለይ ሚዲያ ያላችሁ፣ ምክንያቱም ሁሌ ይሄን ነገር ስለምን ነው ኢትዮጵያ ሚዲያ ያለን ሰዎች እንኖራለን። በተለይ ያንግ ልጆች አሉ በየሃይ ስኩል ያሉ ሊፈጥሩ የሚችሉት እና ፕላትፎርም እንስጣቸው፣ እንዲያወሩ፣ ስራቸውን ሼር እንዲያደርጉ። ብዙ ስራ እኔ ሳይ ብዙ የኢትዮጵያዊ ልጆች እጃቸው ላይ ብዙ ነገር አለ። ኦፖርቹኒቲ ቢያገኙ ቢወራላቸው ብዙ ሊፈጥሩ የሚችሉት እና ምናልባት ቀደም ስል ነበር ኪም ካርዳሽያን ፕሮሞት ከምናደርግ እነዚህ ወጣት ልጆች ታች ያሉትን ሰፖርት ብናደርግ ሀገራችንን እንቀይራለን። ከዛ ባሻገር በዚህ አጋጣሚ ማውራው ሜንታል ሄልዝ ነው። ወሬቨር ሴድ ማውራው ነገር ነውና በሜንታል ሄልዝ በድብርት በጭንቀት ሰፈር እያደረጉ ያሉ ብዙ እህቶች አሉ በዚህ በፓንደሚክ እና ሰፖርት እናርጋቸው፣ ኢንከሬጅ እናርጋቸው፣ ጀጅ እናርጋቸው። ፍቅር በጣም ወሳኝነት አለው። ሰፖርት ስለሚያጡ ነው ሰዎች ራሳቸውን የሚያጡት። በተለይ በዲያስፖራ የምታውቁት ነገር ነው እና እንግዲህ ሴቶች ስንል ሁሉ ነገራችን ነው። ኢኮኖሚ አለ፣ ሜንታል ሄልዝ አለ፣ ሶሻል ካፒታሉ አለ፣ ሁሉ ነገር አለና ዘሞር ሰፖርት ስናደርግ ብዙ እህቶችን ማፍራት እንችላለን። ይሄንን ነው የምለው። አመሰግናለሁ መሲ። ዚነት በመጨረሻ ማለት የምትፈልጊው የትኛው መልእክት ካለ እድሉና ወደ አንቺ ይዤ መጥቻለሁ። እሺ አመሰግናለሁ ጀሚላ። ያው መሲ ሁሉንም ነገር ብለዋለች። መጨመር የምፈልገው ነገር ያው የሴቶች የምናወድስበት ወር ነው ብለናል ማርች እና እድል መስጠትን ምናልባት ሊደርሺፕ ቦታ ላይ ያለን ሰዎች ሴቶችን እድል መስጠት። ምክንያቱም በሃይሪንግ ፕራክቲስስ በጣም ብዙ ጫናዎች አሉ። እንደ ሲስተማቲክ ደግሞ እንዳለችው መሲ ቅድም በጣም ብዙ በተለይ ጥቁር ሴቶችን የሚያገል የሆነ ሲስተም ያለበት ቦታ ነው እና እኛ ባለንበት የስራ መስክ ሆነን ያንን ነገር አፕሊፍት ማድረግ፣ እርስ በርስ አፕሊፍት መደራረግ፣ ያለን ሊደርሺፕ ቦታ ላይ ከሆንን ደግሞ እድል መስጠትን መልመድ እና እርስ በርስ ደግሞ አፕሊፍት መደራረግን መልመድ አለብን እላለሁኝ እና ለልጆቻችን ያው መልካምን ሮል ሞዴል ሆነን ተምሳሌት ሆነን ማሳየት መቻል አለብን። ምክንያቱም ከምንነግራቸው ነገር የበለጠ ሆነን የምናሳያቸው ነገሮች ስለሚበልጡ ማለት ነው እና ከምናስበው በላይ ደግሞ በጣም ያስተውላሉ። በጣም የሚያውቁ አይመስለንም፣ ግን ሁሉንም ነገር ያሉና አንዳንድ ጊዜ ስታዳምጫቸው ያስደነግጡሻል የሚሉት ነገሮች እና የሆነ ጊዜ እኔ የማስተማር እድል ኢንስትራክተር ሆኜ ማስተማር እድል አጋጣሚ ገጥሞኝ ነበርና ልጄ ሲሰማ 10 ዓመቱ ነውና አሁን 11 ዓመቱ ነውና በዛን ጊዜ ሲሰማ what you were just a student ትንሽ ጊዜ በፊትና አሁን still student ነሽ ግን at the same time you're a professor አለኝና በጣም ያስተውላሉ። I'm so proud of you። እንደዛ አይነት ነገሮችን ሲሉ ልጆች መጥተው ሲያደንቁ ያንን ነገር ስናደንቃቸው ያው ከውበት ጋር ብቻ በተያያዘ ሳይሆን ካይንድ ናችሁ፣ ደፋር ናችሁ የሚለውን ነገር ማበረታታት እንዲናገሩ ማድረግ፣ እኛ ያለፍንበትን ነገሮች
ብዙ ጊዜ ብናገረው ዋጋ የለውም የሚል አመለካከት እኔ በተለይ እንደዚህ አይነት ነገር አለኝና ሌላው ሰው ያውቀዋል እዚህ ኦብቪየስ የምንላቸው ነገሮች አሉና ወጥቶ ሼር ማድረግ ያንን ነገር ምናልባት እኛ የቆምንበትን ቦታ የሚመኙ ሌሎች ሰዎች ሊኖሩ ይችላሉ እኛ ብዙ ጊዜ እኛ ዋጋ የለውም ብለን ስለምናስብ ኢቨን ለዚህ ፕሮግራም እንኳን ስንጋብዙ ከኔ ምን ሰው ሊማር ይችላል የሚል አይነት አመለካከት ይኖረናልና አንዳንድ ጊዜ ያው ሜንተር እናድርግ እናግዝ ሌሎችንም ነበረታታና ፖዚቲቪቲ እንዳለችው መስኒ ያው እሱን ሞር ስፕሬድ እናድርግ ነው የምለው አመሰግናለሁ እኔም ዚነት ሄሊና አንቺ ጋር ነኝ እሺ ቴንክ ዩ በድጋሚ ለተሰጠኝ እድል በጣም አመሰግናለሁ እነዚህ በጣም ውብ የሆኑ ድንቅ የሆኑ ሴቶች መካከል መገኘት መቻሌ እንደ ክብር ነው የማየው መናገር የምፈልገው የሴት ልጅ ብቃቷ ላይና አንድ ቦታ ላይ ለመድረስ ልዩነት የሰው አናይ ነው የኮምፒቲሽን ያደግንበት ነገር ነው ከቢና አታያትም እሷ እንዲናት እንደዚህ አትባልም እኛ ለማበርታት ብለው አንዳንድ ነገሮች ውስጣችንን ከተዋልና ራሳችንን የምንመዝነው ሌላም በማየት ስለዚህ ለሴቶች ለወጣቶችም ለኛም በራሳችን ህሊናንም እኔ በየቀኑ ማስታውሳት ነው ከሪትናቲ ውስጥሽኒ ስለዚህ ሁላችንም የውስጣዊ ውበታችን ላይ እንስራ የማይነካው የማይዳሰሰው ግን በእውነት ወደ ውጭ ወጥቶ የሚወጣውና ትልቅ ተጽዕኖ ሊፈጥር የሚችለው ውስጣዊ ማንነታችን ስለሆነ ሌላው የተፈጠረው ለሌላ ነገር ከሪት በዚህ ጎበዝና ጥሩ መልካም ደግፋት አለው ከሷ መማራው ነገር ይኖራል ግን እኔ ደግሞ ማን ነኝ ምለን ወደ ራሳችን እንምጣና ሌላን አኔ ምክንያቱም ሌላን ካየን በቂ ያደረገንም የሚለውን መልእክት እናረጋግጣለን ስለዚህ በምን መለኪያ ማለት ነው ስለዚህ ሁላችንም ዩኒክሊ የተሰራ ነው እንደ አሻራችን የተለየነ ላይፍ የሰጠን ኤክስፒሪየንስ ዕውቀት የሰጠን በመሆኑ ልዩ ነን በልዩነታችን ደግሞ ውብ ነን ድንቅ ነን ስለዚህ ፈጣሪያችንን ውብና ድንቅ አድርጎ ነው የፈጠረን ስለዚህ ራሳችንን ውስጣችንን እንይላለው ለወራጅ ደግሞ ቅድም ሳልነከር ያለፍኩትና ሲቆረቆር የነበረ ድሩ ስለሰጠሽኝ አመሰግናለሁ ራሳችንን ባበቃን ቁጥር ልጆቻችን ከእድሜ በታች ሲሆኑ ምርጫ የላቸውም እኛን ማዳመጥ እያገረመገሙም ቢሆን ይሰሙናል ለምን ምንጫቸው ስለሆነ አደጋ የምናበራቸው የምናስጠግራቸው የምናስተምራቸው እኛ ስለሆነ ሲያድጉስ እኩዮቻችን ሲሆኑስ እውነት ከኛ የሚመጣው መልእክት ይቀበላሉ ወይ ባደግን ቁጥር ግን ቅድም መሲ እንደነካቸው የካልቸርም የባህልም ያለውን ጋፕ ማየት እንችላለን እነሱ በነሱ ደረጃ ቀርበናቸው መረዳት እንችላለን ልጄን አሁን እኔ እንዳንቺ አሜሪካ ነገር አልተማርኩም ስለዚህ አንቺ የምታስተምሪኝ አገብዬ ነው ማስታጥቃት እዛ ጋር ነው የሚጀምረው አንቺ ልጅ ነሽ ምን ታውቂያለሽ ካልናቸው መቼም አንረዳቸው እኔ እውነት ለመናገር የሷን ዓለም አላውቅም የኔን ዓለም ነው የማውቀው ስለዚህ እኔ ያደኩበትን እየነገርኳት እሷ ደግሞ የምታሳልፈው ስለዚህ ልጆቻችንን ኢምፓወር የምናደርገው ያገባቸው ልጆች ናቸው ምን ያስጨንቃቸዋል ማለት አንችልም ፈተና ያስጨንቃቸዋል ተማሪ ኮመንት የሚያደርገው ነገር ያስጨንቃቸዋል ሜንታል ኢሹ የሚበላው ከዛ ሲመጣ ነው እኛ ካልተረዳናቸው እኛ አድቮኬት ካልሆናቸው ማን ይሆናቸዋል ያንን የምናዳብረው ስናዳምጥ አይኖ ቢዚ ነን ሴቶች ምግብ መስራት አለብን ቤት ማጽዳት የኛ ነው የውጭ ብዙ ኃላፊነት አለብን ግን የተወሰነ ሰዓት ቆርጠን ልጆቻችንን ለማዳመጥ ለምን እድሜያቸው ሲደርስ ያዳምጡናል እድሜያቸው ሲደርስ ፈቅደው እኛን እንደ ካውንስሊንግም እንደምንም መመሪያም እንደ ጓደኛም የሚያለቹን መፍጠር እንችላለን ያንን የምናደርገው ብቃታችንን ስናሳድግና ጥሩ ሞዴል መሆን ስንችል ነው ሌላ ለወንዶች የነካሽውን ወንዶች ልጆች ብዙ ጊዜ እኛ ስናድግ በጠረጴዛ ዙሪያ ውይይት አልተለመደም ወንዶች ልጆች ያሏችሁ ጓደኞቼን ማሳስበው በጣም ግድ ነው ስሜታቸውን መግለጽ ስለማይችሉ እዚህ ሀገር ራሱ አሁን ከኢንተለጀንት ከአይኪው የበለጠ ኢኪው ትልቅ ቦታ ይዟል አይደለ ኢሞሽናል ኢንተለጀንስ ማለት ስሜትን መቃኘት መቻል የኛን ስሜት ከመቃኘት አልፈን ደግሞ የሌላን ሰው ስሜት ለመረዳት እና በስሜት የምንጋረብ ሰዎች እንዳንነው ያንዳንዱ ስሜት ደግሞ ይዞ የመጣው መልእክት አለ በጤነኛ መንገድ መገለጽ እንደሚችል መማር አለባቸው ወንዶቻችን ስሜታቸውን መቃኘትና መግለጽ ስለማይችሉ ነው ወደ ቁጣ ወደ ንዴት ወደ ተነስቶ መሄድ ወደ ማክሮፍ የሚሄዱትና ልጆቻችን ስሜታቸውን ኤክስፕረስ ያደርጉ መቀበል I see you are angry I'm angry ሳይሆን I feel angry ብለው ስሜታቸውን ከማንነታቸው እየገነጠሩ እንዲለዩ ማስታጠቅ መቻል አለብንና ወደ ማስታጠቅ ስመጣ ብዙ ጊዜ we pamper them we comfort them በቃ ፕሮቫይድ እናደርጋለን ሁሉ ነገር እናስፈቅጋለን እንዲያውም የማይገባ ነገር ነው የምንሰጣቸው
ኮምፎርታቸውን በጣም እንጠብቃለን ሴፍቲያቸውን ላይ ጎበዞች ነን አበሾች ፕሪፓሬሽን ላይ ግን በጣም ይጎበናል አናዘጋጃቸው ማዘጋጀት ግድ ነው ሁሌ እኛ ቤት አይኖሩም ቤታቸው ሴፍ በሆነ ኢንቫይሮንመንት በሚወዷቸው ሰዎች መውደቅ መቻል ካልቻሉ ዓለም የምትጠብቃቸው በሬራ ማንንም እሹሹ አይላቸው ስለዚህ ቤታችን አንድ ምሳሌ ልስጣችሁ ጎረቤታችን ከሁለት ቤት ከኛ በኋላ ነጮች ናቸው 5 ልጆች ነው ያሏት ሴትዮ እና አንድ ቀን እህቴ ግሸኝ ወጥቼ ውጪ ቆሜ ልጁ ምናልባት 8 ዓመት ይሆናል ሪሳይክል ይዞ ወጥቷል ሊጥር ማለት ነው ሁለቱም እጁ ይዟል እና የትራሽ ትልቁ መጣያ በጎን ሳይድ መክፈት ይቸገራል ልክ ሲከፍተው ግድግዳው እየመታ ይመልሰዋል እና ወይ ትራሽ እኮ ትንሽ ቢጎትታት ወደ ኋላ ምናምን እንጋገዝ ብዬ ያየሁት እውነትም ቁጭ አረገና ትንሽ ጎትትና ሲከፍተው ክዳኑ ግድግዳው ያዘው እቃውን ጣለ ሲጥር ቡጭ ይሄ ሪሳይክል ስለሆነ ጠርሙሶች ወዳደቁበት ከደነ ከዛ በግሩ ዘጋው የጣራውን አነሳ ገባ ስንቶቻችንን ልጆቻችንን ትራሽ ብናስወጣ የ8 ዓመት ልጅ 8-9 ቢሆነው ነው አቃቸው በጣም ባላቃቸው ስለዚህ ጉዳ ምቾታቸውን ብቻ ከንቅፋቸው እንዳይቀሰቀሱብን ምናምን ስናስብ ጊዜ ያመግጠናል 18 ሳመሮች ናቸው ከኛ ጋር ኢማጂን 18 ሳመሮች በሳመር ብንቆጥረው ማለት ነው ከዛ ራሳቸው ይችላሉ ስለዚህ ማስታጠቅ ይሄን ስላችሁ ነው ጊልቲ ሳሮን ቀርቻ አይደል ጊዜ ስለሚቆጥብልኝ አንዳንዴ ራስ ያረጋው ግን ሳህንሽን አንሺ ሳህንሽን ጠቢ የጣልሽውን አንሺ በቃ አይደል እንድትገምድ ስለዚህ ህይወትን ቅድም መሲ ምን አለች ጉዳቶች ዲስኮምፎርቶች ናቸው ያጠነከሩ ሪሳይለንስ ሙጭጭ የሚሉ ቶሎ ጊቭ አፕ እንዳያረጉ ምናረጋቸው ስናስተምራቸው በቻሌንጅ ውስጥ እንከታቸው ነውና ልጆቻችን ፕሪፓሬሽኑ ላይ እንበርታ ፕሮቫይድ ማድረግ መልካም ነው ፕሮቴክት ማድረግ መልካም ነው ግዴታችንም ነው ፕሪፓሬሽን ግን ጋር እናረጋለን በተለይ ህይወታችን ላይ ያላገኘነውን የሰጠን እየመሰለን በማቴሪያል ሮግ ሞዴል ራሱ ማንን እንደሚከተሉ ማወቅ አለብን ሁሉ ይሄን እችል አትከታያት ናታ ይሄኛውን ተከታይ ለምን እኛ ካልመረጥንላቸው ወደድንም ጠሩ ሚዲያው ኪንጋርዴሽን ብለሻል ሚዲያው የሚሰጣቸዋል ስለዚህ ሮግ ሞዴል አድርገው የሚያዩት ሰው ራሱ በጣም ወሳኝ እና ስራዬ ብዬ ጸጓን ስሰራት መቼም ከህይወቴ ስለሆነ ማካፍራችሁ በጉራ አይደለም የምነግራችሁ ጸጓን ስሰራት ሁሌ ስራዬ ብዬ የምመርጠው ሙቪ አለ የህይወት የላይፍ ሌሰን እንዲያስተምራት እና ይሄ አይደል አይሹ እንደዚህ ነው አይደል በቀደም pursuit of happiness አለ በዊል ስሚት እንዴት ተቸግሩ ሆምለስ ሆኖ ስራዬ ብዬ ነው የምመርጠው እና ሮግ ሞዴሎቿን ደግሞ እየተከታተልኩ ነው ማሳያት ብዙ ሮግ ሞዴሎች አሉን ብንፈልጋቸው በኢትዮጵያዊ ደረጃ ብዙ ጊዜ አነሳት አለው የት ነበርሽ አይነ ስውሯ በጣም ኩርነት ብዙ ምትወጥ አሳያት አለው ስለሷ ስፒቿን በእንግሊዘኛ አሰማት አለው ለምን በቃ ራሷን እዛ ጋር እንድታይ ተጽኖ ፈጣሪ እንድትሆን ስለዚህ ኤሌክትሮኒክስ ስንሰጣቸው የሚያዩዋቸውን ሰዎች እንኳን አናቃቸው እና ራሳችን ስለዚህ ልጆቻችንን ማስታጠቅ አንርሳ የራሳችንን ውበት የውስጣችንን እናውጣ እንደጋገፍ እንበርታ በጣም ነው የምወዳችሁ በጣም ነው ማከራዋችሁ ጊዜያችሁን ስለወሰድኩ ይቅርታ thank you so much በጣም እናመሰግናለን ህሊና ዜነት መሲ ሶስታችሁም እንደው ድንቅ ሴት ሆናችሁ ለኛም አርአያ ስለሆናችሁልን እጅግ አድርገን ያመሰግናችሁ እንደው የሚቀጥል በሌላ ተመሳሳይ መድረክ ተገናኝተን ደግሞ በተሻለ ሁኔታ መጫወት እስክንችል ድረስ እጅግ አድርጌ ያመሰግንኩኝ በእኔና በድንቅነሽ ስም መድረኩን ወደ ሲሃምና ጀሚላ መልሳለሁ አመሰግናለሁ እናመሰግናለን ጀሚላና እንግዶቿ እናንተ ድንቅ ሴቶች ምሽቱን በጣም ነው ያማረ እንዲሆን ያደረጋችሁልን በጣም እንድንኮራባችሁ አርጋችሁናል የሁላችሁም የህይወት ተሞክሮ ያለፋችሁበት መስመር እጅግ በጣም አስተማሪ ነው ተመልካቾች በየቤታቸው ሆነው እንግዲህ ነገ ስኬታማ የምትሆን ሴት ዛሬ በመሰናክል ውስጥ ያለፈች ያለች ሴት ይህንን ፕሮግራም ዛሬ እናንተን ተሞክሮ መስማቷ ትልቅ ጉልበት እንደሚሆናት እናስባለን እንግዲህ 10,000 ሰው ያየ ቢሆን ይሄን ፕሮግራም 10,000ውን በተለያየ ህይወት መስመር ላይ እንዳለ እናስባለን ሁሉም ሰው ባንዴ ደስተኛ አይሆንም ሁሉም ሰው ባንዴ የተከፋበት ሁኔታ አይሆንም ሁሉም ሰው ተመሳሳይ ቻሌንጅ አይኖረውም ግን የሁላችንም ቻሌንጅ ስሜቶቻችን የተለያዩ ቢሆኑም ግን በሆነ መስመር ውስጥ ግን እንደምናልፍና በጽናትና በትጋት ግን ያሰብንበት ቦታ ላይ መድረስ እንደምንችል ከናንተ መማር ይቻላል ማለት ነው በጣም ነው የምንኮራባችሁ በጣም ደስ የሚል ቆይታ ነበረ ወደ ሲሃም እናልፋለን ወደ ቀጣይ ፕሮግራሞች
That was such an amazing discussion, ladies. I literally were taking notes, very inspiring. And I hope our audience were inspired by you and learned from you lovely ladies. So thank you again. Next, we have Lydia Hiley, who will be playing a violin for us. Lydia is 22 years old with special needs. She has been with Puli Job Training Center for 2 years. She has been playing violin for 12 years and piano for 10 years, which is great. Currently, she is taking RC computer training. She completed game development and Python advanced training course and preparing for Python certificate. Lydia? Thank you for inviting me. I will play Pomp and Circumstance by Edward Elgar. Thank you so much, Lydia. ተመልካቾች ዘና እንዳላችሁበት ተስፋ እናደርጋለን። ይህንን ፕሮግራም ዘግይታችሁ የተቀላቀላችሁ ካላችሁ ይህ የድንቅነሽ የ2021 ሴቶችንና ሚናቸውን የምናለቅበት ሴቶቻቸውን ሴሌብሬት የምናደርግበት ፕሮግራም ነው። እንግዲህ አሁን ቀጥሎ የምናልፈው ወደ አዋርድ ሴሬሞኒ ይሆናል ማለት ነው። እንግዲህ አዋርድ ሰዎች ስራቸው ቦታ እንደሚሰጠው የሚረዱበት ወይም ደግሞ ዋጋ እንዳለው እንዲገባቸው የሚያደርግ የሽልማት ስነ ስርዓት ነው። እኛም እንግዲህ በሶስት ዘርፎች ለሽልማት ያጨናቸው ሶስት ተሸላሚዎች አሉን ማለት ነው ለዚህ ዓመት። እነዚህም ዘርፎች የትምህርት፣ ሊደርሺፕ እና የኮሚኒቲ ሰርቪስ ነው። እንግዲህ አንዳንድ ነገሮችን ማለት እንፈልጋለን ወደዛ ከማለፋችን በፊት። እንግዲህ ኮሚኒቲያችን ውስጥ እንደምታዩት ነው እስካሁን ድረስ እንኳን ከነበሩን እንግዶች በጣም ድንቅ የሆኑ ማህበረሰባቸውን እያገለገሉ ያሉ ሽልማት በጣም የሚገባቸው በጣም ብዙ ሴቶች አሉ። እንግዲህ
ራውንድ ቴብል ዲስከሽን ላይ የነበሩት ሴቶችን ማየት ይቻላል የኪኖት አድረስ ላይ የነበረችውን ዮርዳኖስ ማየት ይቻላል በጣም ብዙ እንቁ የሆኑ ሴቶች አሉን ኮሚኒቲያችን ውስጥ ግን ሁሉንም መሸለም ስለማይቻል ነው 3 ሴቶች መምረጥ የኖረብን ማለት ነው እንግዲህ የቨርቹዋል ኢቨንት ስለሆነ ሽልማታቸውን ለመላክ ሞክረናል ማድረስ የቻልነው ጋር ማለት ነው ከ3ቱ ተሸላሚዎቻችን ውስጥ ሁለቱ ኢትዮጵያ ውስጥ ያሉ ሲሆኑ አንዷ ከዚህ ከዩኤስ ናት ማለት ነው ያንዳንዳቸውን ለምን ተመረጡ የሚለውንና በምን ካታጎሪ የሚለውን እንግዲህ እናስተዋውቃችሁ ይሆናል ማለት ነው እንግዲህ የዚህ ዓመት የመጀመሪያዋ ተሸላሚያችን በኮሚኒቲ ሰርቪስ ካታጎሪ ውስጥ ነው እንግዲህ ስለሷ ላወራ ስለራሱ ልቤ ይወቃል በጣም የሚገርሙ ስራዎችን የምትሰራ ሴት ናት ማለት ነው ከጋምቤላ ክልል ናት አኳታ ኦሞት ትባላለች እንግዲህ በዓለም አቀፍ ደረጃ እንዲሁም ላይክ ሀገራችንም ላይ ዛሬም ድረስ እንግዲህ የሴት ልጅ ጥቃት ይፈጸማል ማለት ነው የሚያሳዝን ሁኔታ ዛሬም ድረስ እንግዲህ እቺ ሴት የምታየውን ጥቃት ከመጥላትና ለብዙዎቻችን ከመዘግነን ባለፈ የራሷን ነገር ለማበርከት ከሚመለከታቸው አካላት ጋር አብራ በመስራት ማለት ነው አካባቢው ላይ የነበረውን ችግር ስለምታውቅ ማለት ነው በጋምቤላ ሪፈራል ሆስፒታል ውስጥ የዋን ስታፕ ሴንተር አቋቁማለች ከሚመለከታቸው አካላት ጋር በመሆን ማለት ነው በዚህ ሴንተር ላይ ከ30 እስከ 40 የሚሆኑ ሴቶች እስካሁን ድረስ በተለይ ደግሞ በጣም የሚያሳዝነው ፓርት ከ14 ዓመት በታች የሆኑ ህፃናት ናቸው የሚደፈሩትና እነዛን ሴቶች ብዙ አይነት የስነ ልቦና የመጠለያ እንዲሁም የተለያዩ ሌሎች አይነት አገልግሎቶች እንዲያገኙ አብራ ሰርታለች ማለት ነው ከዛ አካባቢ ካሉ ሰዎች ጋር ወይም ከቲሟ ጋር ማለት ነው እንግዲህ ከዚህ ባለፈ ደግሞ እዛ አካባቢ እንግዲህ ሁለተኛ በደል ለዋለሁኝ እነዚህ ህፃናት ክብራቸውን ለመጠበቅ በሚል የደፈራቸውን ሰው እንዲያገቡ የሚገደዱበት አይነት ባህልም አለና አኳታና ጓደኞቿ እንግዲህ ይህንንም ባህል ማስወገድ ላይ ነው አብራ እየሰራች ያለችው ማለት ነው ያንን ነገር የሚቀየር ነገር ማለት ነው ከዛ ባለፈ እንግዲህ ከ14 ዓመት በታች ያሉት ናቸው በይበልጥ የሚደፈሩት ብለናል እነዚህ ህፃናት ያለ እድሜያቸው ነው ይሄ ነገር የሚከሰተው ያልተፈለጉ እርግዝናዎች ይመጣሉ በዛ ምክንያት ህፃናት በጣም አባንደን ይደረጋሉ ማለት ነው እና እነዛን ህፃናት ሰብስቦ ማሳደግና መጠለያ መፈለግም እንግዲህ ሌሎቹ ከሚሰሯቸው ነገሮች ውስጥ አንዱ ነው ማለት ነው እቺ የምትገርም ድንቅ ሴት እንግዲህ እዚህ ቦታ ላይ ብቻ አይደለም የምትሰራው ሌሎች በጣም ብዙ ታይትሎችም አሏት እንግዲህ አኳታ የጋምቤላ ክልል የሴቶች ጉዳይ ኃላፊ የክልል አስተዳደር የሴቶች ምክር ቤት ዳይሬክተር የክልሉ የሴቶች ማህበር መሪ እንዲሁም የክልሉ የሴቶች ፌዴሬሽን ፕሬዝዳንት በመሆን ያገለገለችም ትገኛለች ማለት ነው እንግዲህ ለዚህ ስራዋ ለአኳታ ይሄንን አዋርድ ከመስጠት ሪኮግናይዝ ከማድረግ ባለፈ እንግዲህ እንደ ድንቅነሽ $1,000 ሽልማትም አበርክተንላታል ማለት ነው እና ዛሬ አኳታ አብራን ሆና thank you so አኳታ ዛሬ እዚህ ቦታ ላይ ሆና የተሰማትን ስሜት መግለጽ ስለማትችል ኢትዮጵያ ናት ያለችው ሰዓቱም ስለመሽና በኔትወርክም ችግር ማለት ነው ግን ቪዲዮ ቀርጻ ልካለናለችና እሱን አብረን እንከታተለው ቴክኒክ የአኳታን ቪዲዮ ከተሞት ይባላል ነው ጋምቤላ ላይ ተወለድኩ ይሄንን እዚህ ጋር ስገባ ዋን ስቶፕ ሴንተር ሲከፈት ዋና ዳይሬክተር ነኝ እዛው እየሰራ ያለ እዚህ ጋር ሲሰራ በርግጥ ተጠሪነቴ ለመንግስት ነው መንግስት እንግዲህ በጀት ከሰጠን ድረስ ቀለብ ከሰጠን ድረስ ተጠሪነቴ ለመንግስት ነው የሆነ ያለ እዚህ ጋር ፖዚሽኔ ዋና ዳይሬክተር ነው እየሰራ ያው ስራ ያስኩኝ ወደ 4ኛ ዓመት ይዣለሁ 4ኛ ዓመት ውስጥ እንግዲህ ሲጀመር አንደኛ ያኔ የነበረው ያስገድደው መደፈር ማለት ጂቢቢ ላይ ነው ተሰራው በ13 ወረዳ 14 ወረዳ እና 3 ዞን ነው ያለ ምዕራብም ጭምር ነው የሚሰራው እንደ ደምቢዶሎ እንደ ወለጋ እንደ
ደቡብ እንደመጡ እነዚህ ኬዞች አጋጣሚ የሚመጡልን ከሆነ አሳክማቸዋለሁ። ክሪሚናል አጋጣሚ በዚህ ማለት እየሰራው ያለው የሆነ ድርጅት ዩኒሴፍ ለለፈይ ጥሩ ስራ ነው እየሰራሽ ያለው ብሎ መደገፍ ተነሳ። ከዛ በማትሪያል ደገፈኝ ዩኒሴፍ። ዩኒሴፍ ደግሞ የምግብ ማበሰያ ፍራሽ መኝታ ምናምን በቃ ሁሉም ነገር አገዘኝ። ከዛ አይ እንደዚህ ከሰራው እንግዲህ የሚያገዝ ሰው አይጠፋም ብዬ ስራን ያስኩት በቃ። አሁን አንድ ሐኪም አለኝ፣ አንድ ስለ ልቦና አለኝ፣ አንድ መርማሪ ፖሊስ መርማሪ አለኝ፣ አንድ አቃቢ አለኝ። እዛው በሆስፒታል ላይ ሁለት ክፍል አለኝ። እነሱ እዛ ሲሰሩ እኔ ደግሞ መንግስት የሰጠኝ መጀመሪያ ሰፊ ቦታ ነው ለወደፊቱ የራሴ ሀሳብ ከሆነ የሚያገዝን ሰው ካለ ራሴ በራሴ ተነሳሽነት ሆኜ በመንግስት ሆኜ ይሄንን ተቋም በጣም ማሳደግ ፈልጋለሁ። ምክንያቱም በዚህ እየሰራን ያለው አስገድዶ መደፈሮች ይኖራሉ። የሚደፈሩ ደግሞ ህፃናት ናቸው። ከ4 ዓመት እስከ 14 ዓመት ናቸው የሚደፈሩ ሴቶች ናቸው የሚደፈሩ። እነዚህ ሲደፈሩ ቀጥታ ይደውሉልኝና ቀጥታ ሆስፒታል አምጡልኝ እላቸዋለሁ። ሆስፒታል ይመጣል፣ ትታከማለች፣ ስለ ልቦና ታገኛለች። መርማሪ ፖሊስ እዛው አለ። መርማሪ ፖሊስ ስለ ልቦና ካገኘች በኋላ መርማሪ ፖሊስ ቃሏ ይቀበላታል። ከዛ በኋላ እዛው ፍት ጉዳይ ስላለ እዛ ጋር ፍት ጉዳይ እንሄዳለን። ከዛ ወደ ፍርድ ቤት እናቀርባለን። ሰውየው ይከታተላል። ሰውየው እስር ቤት ገባ አልገባም ብዬ መጠየቅም መከታተልም ይድበታለው። ሰውየው እስር ቤት መግባቱ ካወቁ በኋላ ህፃና ወደ ማይከል ወደ ማቆያ። እኔ ግን ፍላጎቴ የነበረኝ እኔ መስራት በጣም ስለምፈልገው ክልልም ቢሆን ሀገርም ቢሆን ሴት ለምንድን ነው የምትናቃ እዛ ላይ ለምንድን ነው የምትናቃ የሚል አላማ አለ። አሁንም ቢሆን ለወደፊቱ ከዚህ ቦታ ከሆነ ዝም ብዬ በራሴ ተነሳሽነት የሆነ ቦታ ከፍቼ ጎዞ ቤት ቢሆን ከፍቼ ይሄንን ስራ መስራት አሳቢ ኖረኛል። እንግዲህ አጋጣሚ ይሄንን ፕሮግራም በጣም ደስ ብሎኛል። ቤተሰቦችን በጣም ደስ ብሏቸዋል። ምክንያቱም አንድ ሰው እንግዲህ ልፋት አንድ ሰው እየሰራ ያለ ልፋቱ እንግዲህ አንድ ነገር ነው። ብዙ ነገር አለ። ብታሽወረቀር ራሱ ሽልማት ባገኘው ለዚህ ስራ በጣም ደስተኛ ነኝ። ወረቀት ብታሽወረቀር ሌላ ሙሉ ወረቀት አለ። ብታሽወረቀር ሽልማት ባገኘው ደስተኛ ነኝ። ይሄን እንኳን ከርቶ ከአሜሪካ መጥቶ ይሄንን ስራ ሰርተሻል አይተናል፣ በሰው ላይ የሰራሽ ነው ሰምተናል የሰማን ነው ብሎ እንዲህ መጥቶ ዛሬ ይሄን ፕሮግራም ሲያገኝ እንግዲህ የሚሰማኝ ደስታ ከዚህ የበለጠ መግለጽ ይችላልው። ልክ ድንቅነሽ ተረሳውን ድጋፍ እንደሰጠኝ ወንሽ ልማት እንደሰጠኝ ሌላ ሰው መጥቶ ሰራልሳ ካንቺ ጋር መስራት ፈልጋለሁ ፈቃደኛ ነኝ። ምክንያቱም የሰራሽ ነው ፖሊስ ላይ የለፋሽ ነው ምንድን ነው ምን አይነት ስራ ነው የምትሰሪ ብሎ ጥያቄ ብቻ ይበቃኛል። ሌላ ሽልማት ከቶ ጥያቄ ብቻ ይበቃኛል። ምክንያቱም ለካ ጥሩ ስራ እየሰራው ነው። ጥሩ ስራ ባልሰራ ኖሮ እነዚህ ጥያቄዎች አይመጡም፣ እነዚህ ነገሮች ሽልማቶች አይመጡም። ጥሩ ስራ እየሰራው ስለሆንኩ ነው ይሄንን ሽልማቶች የመጡ። ሌላ ድርጅት የሚመጣም እንደዚህ በለት ምክንያቱም ሊመጣ ይችላል በኋላ። እኔ ግን ሬዲ ነኝ፣ ዝግጁ ነኝ። Thank you, Akwata. I can't express enough how much you've inspired me when I first heard about your story and all you do for girls and orphan children in Gambela. You are truly a phenomenal woman, and this is a well-deserved recognition. So congratulations again, and thank you for accepting this award. If anyone would like to support Akwata's organization, you can directly reach her from the information that was provided on the video, or you can email us at dinknashinfo@gmail.com and we'll get you in contact. Next, let us enjoy one last poem by Nadia Siraj, who is 14 years old and a 9th grader from Edison High School. Her hobby is reading. Nadia?
Hi, my name is Nadia Siraj, and today I'll be reading a poem called To Be of Use by Marge Piercy. The people I love the best jump into work head first, without dallying in the shadows and swim off with sure strokes almost out of sight. They seem to become natives of that element, the black seal head of seals, bouncing like half-submerged balls. I love the people who harness themselves, an ox to a heavy cart, who pull like the buffalo with massive patience, who strain in the mud and the muck to move things forward, who do what has to be done again and again. I want to be with people who submerge in the task, who go into the field to harvest and work in a row and pass the bags along, who are not parlor generals and field deserters, but move in a common rhythm when the food must come in or the fire be put out. The work of the world is as common as mud, botched, it smears the hands, crumbles to dust. But the thing worth doing well done has a shape that satisfies, clean and evident. Great amphoras for wine or oil, Hopi vases that held corn are put in museums. You know that they were made to be used. The pitcher cries for water to carry, and a person for work that is real. Thank you. Thank you. Thank you, Nadia, for that lovely poem. Our next award category is in academic achievements, which recognizes a person who dedicated a significant amount of time and effort in reaching their educational goal and made an impact on their communities. And the award goes to Feiruz Yimer Mohammed. Feiruz is an economist by profession with both academics and research background. Feiruz has started her professional career as a lecturer at Addis Ababa University Department of Economics in 2005 after she completed her master's degree in economics at the same university. She taught undergraduate students for almost 6 years. Besides teaching, she has also served as the first gender office coordinator for Business and Economics College. She was responsible for supporting disadvantaged students, particularly female ones, in the challenges they face in their university. After 6 years of service, she has joined the Ethiopian Strategy Support Program, a country project of International Food Policy Research Institute in Washington, D.C., as a research officer at the end of 2012. As a researcher, she has traveled to different rural parts of Ethiopia to observe and collect data from farm households. She has undertaken research on agricultural productivity, maternal and children nutrition outcomes, women empowerment, micro, and small enterprise growth, and other related issues. The research outputs are published as working paper, a book chapter, and research notes at International Food Policy Research Institute, and are presented at national and international conferences. Feiruz, for her aspire of undertaking sound research for policy, joined Harvard University John F. Kennedy School of Government in 2018. Now she has already finished her study in 2020 and ready for public service. Feiruz Yimer Mohammed. Yes. I was hoping to invite me. አመሰግናለሁ የድንቅነሽ አዘጋጆች ይሄንን ሐሳብ አስባችሁ ትልቅ ዓላማ አንግባችሁ እንደዚህ አይነት ዝግጅት እንደዚህ ድንቅ ከሆኑ ሰዎች ጋር እንድገናኝ ስላረጋችሁ ብሎም አካዳሚካሊ ጥሩ ውጤት ጥሩ ደረጃ ላይ ደርሰሻል ምሳሌ ትሆኛለሽ ብላችሁ ለሽልማት እጩ አርጋችሁ ደግሞ ተሸላሚም ስላረጋችሁኝ fortunately ለኔ ደርሶኛል ይሄው ሽልማቱ በጣም አመሰግናለሁ ይሄ ሽልማት ለኔ ለራሴ ገና ስኬት ማማል ያልደረስኩም መንገድ ላይ ነኝ ብዬ ነው ማስበው ለሱ ጉልበት ይሆነኛል እኔን ለመሰሉ ሴቶች እናቶች by the way የሁለት ልጆች እናት ነኝ ባለትዳር ነኝ ለእናቶች ለሴቶች ትልቅ ወደ አካዳሚክ ኢንስቲትዩሽኖች ተጋብሎ የሚፈልጉትን ትምህርት የመማር አስፓየር ማድረግ አቺቭ የማድረግን ነገር
መንገድ ያሳያል ብላችሁም አስባችሁ ስለ ሽልማቱን ስለሰጣችሁኝ አመሰግናለሁ። ያው አካዳሚክ እንደ ሜንሽን እንዳረግሽው እንግዲህ የመጀመሪያዎቹ ቢኤ እና ማስተርስ ኢን ኢኮኖሚክስ ጨርስ ገና ድሮ እናትና አባቴ በአራት ዓመት ኬጂ ብለው ከተውኝ በቀጥታ እስከ ማስተርስ ነበር የደረስኩት። ስጨርስ ላይክ 23 ነበርኩኝ። ኢሚዲየትሊ ነው ወደ እዛ አዲስ አበባ ዩኒቨርሲቲ ለማስተማር የጀመርኩት። ያው ተማሪዎቼን ነበር ማከለው በቁመትም በቅጥነትም እዛ ያው በዛም ብዙ ኦልሞስት 6 years ከዛ ወደ ተጋውት ወደ ነው ያው በሪሰርች ፖሊሲ የተሻለ ለሶሳይቲው ጥቅም አለው። አካዳሚክሱም ከሪሰርቹ ጋር እርጅ ለእጅ ያለ ነው። ስለዚህ ወደዛ ጠጋቢ ያለው አሁን ወደ አካዳሚክ አሁን ያወራን ያለ ነው ስለ አካዳሚኩ ስለሆነ በስራ ዓለም ላይ ኦልሞስት 12 ዓመት ቆይቼ ነው ወደ ሃርቫርድ ጆይን ለማድረግ ያሰብኩት። እንደው በቀላሉ አይደለም ጆይን ያደረኩት ለሌሎቹ እንደ ኢንስፓይሬሽን እንዲሆን። እንዳልኩሽ የሁለት ልጆች እናት ነኝ። ስራሽን ጥለሽ ቤተሰብሽን ያው አነቃንቀሽ ነው ወደ ትምህርት ጆይን ላድርግ የሚለውና ትልቅ ውሳኔ ነው። እና መጀመሪያ ሃርቫርድ አፕላይ ማድረግ የጀመርኩት 2013 ነው። በዛ ታይም ወንድ ዓመት ሊሆኑ አካባቢ ነውና ማድረግ ጀምሬ እንዴት ነው ልጄን ጥዬ የሚሄደው የሚለው ነገር ማሸነፍ ስላልቻልኩኝ አቁሜው ያው በይደር አልፎ 2018 ላይ ደረሰና የዛኔ አሁን ቀደም አይ ቲንክ መሲ መሰለችኝ ስትል የነበረው ኮምፎርት ዞናችንን የሚያነቃንቅ ነገር ሲመጣ ነው ወደ ሰክሰስ የሚወስደን የሚለውና ይሄ ነው ብዬ የማልነግርሽ ነገሮች ኮምፎርት ቀው ኦኬ ወደ ትምህርት ወደምፈልገው ልቀጥል አልኩኝ። ግን ኦኬ እንዴት ነው መገባው የሚለው ነገር እስከ መጨረሻው መንገድሽን ስትስዩ በጣም ዳገት ነው የሚመስለውና ትልቁ ለኔ እንደ ለዚህ መንገዴ መፍትሄ አድርጌ ወሰድኩት ዲሳይድ ዋን አት ኤ ታይም የሚለው ኦኬ መጀመሪያ አፕላይ ላድርግ፣ ኦኬ አክሴፕት ከተደረኩኝ ምንድን አደርጋለሁ፣ ከገባው በኋላ ምን አደርጋለሁ የሚሉትን ነገሮች ዲሳይድ በቃ ፊት ለፊት ያለው ስቴ የሚቀጥለው መንገድ ይታይሻል የሚለው ነገር ለኔ ትልቅ ነገር ሆኗልና ያው በዛ መንገድ ሃርቫርድ ተቀበሉኝ። ሃርቫርድ ሲቀበሉኝ ያው የምታስቢው ልጆችሽን ይዘሽ ትመጫለሽ፣ እሱ ራሱ ሌላ ቻሌንጅ ነው። ከሌላ ሲስተም ከኢትዮጵያ መተሽ አሜሪካ ውስጥ አዲስ ሲስተም በመጣው በ3 ቀን ነው ክላስ የጀመርኩት ከሁለት ልጆች ጋር። ሲስተም አለ ክሬዲት ካርድ አላቅም ታውቁታላችሁ እንግዲህ ሁላችሁም መጀመሪያ ስትመጡ እዚህ ያልተወለዳችሁ ታውቁታላችሁና ግን ከትምህርቱ ባሻገር ለካ እችላለሁ፣ ለካ ብዙ ነገር እኩል መሸከም እችላለሁ፣ ታይሜ ለካ 24 ሰዓት ረጅም ነው የሚሉትን ነገሮች ራሱ ተምሬበታለሁና ደፍሮ መግባት ቻሌንጆችን እንዳመጣጣቸው እያዩ የዛኔ መወሰን ቁጭ ብለን እስከ መጨረሻው ስንስለው በጣም አስቸጋሪና ተራራ መስሎ ነው የሚታየው። ግን ውስጡ እየገባን እየቀረብነው የፊታችንን እየቀረፍነው ስንሄድ ወደምንደርስበት ደረጃ ያደርሰናል ብዬ አምናለሁና የድንቅነሽ አዘጋጆች ለዚህ እጩ አድርጋችሁ ተሸላሚ ስላደረጋችሁኝ አመሰግናለሁ። ተጨማሪ ብርታት ሆናችሁኛል። ያው ቀጥላለሁ ብዬ አስባለሁ። እንግዲህ ጉልበት ይሆነኛል። አም ሃፒ እዚህ ግሩፕ መሃል ደግሞ ዛሬ ራሱ በመገኘቴ እኔ ቪዲዮን አጥፍቼ ስለነበር ነው እንጂ ፊቴ ፍግግ እያለ ኖት እየወሰድኩ ነው በጊዜንም ያሳለፍኩት። በጣም እጅግ አድርጌ አመሰግናለሁ። እኛም በጣም እናመሰግናለን ፌሩስ። አንቺም ለብዙዎች በጣም ብርታት እንደምትሆኚ ተምሳሌት እንደምትሆኚ እናስባለን። እንግዲህ በጣም ብዙ ሰዎች እየተመለከቱ ነው ብለን የምናስበው። እንግዲህ ዛሬ የቀረባችሁት ሴቶች ምንም አይነት ኤክስኪውዝ እንዳይኖራቸው ነው ያደረጋችሁት። ያለፋችሁበት መንገድ ያሳካችሁት ያለው ነገር በጣም ደስ የሚል ነገር ነው ማለት ነው። ወደ 3ኛዋ ተሸላሚያችን ነው የምናልፈው አሁን። ሰምሃል ጎሽ ትባላለች። የተለያዩ በእጅ የተሰሩ ምርቶችን የሚያመርት የካባና ሌዘር መስራችና ሲኢኦ ናት። ሰምሃል አፍሪካ ውስጥ ሴት ኢንተርፕረነሮች ሊያጋጥማቸው የሚችለውን ተግዳሮት በመወጣት
one of the leading companies ነው እንግዲህ ኢትዮጵያ ውስጥ ማቋቋም የቻለችው ማለት ነው ካባና ሌዘር ማለት ነው እንግዲህ ሴቶች በኢኮኖሚ ኃይል ራሳቸውን መቻል አለባቸው ብላ ታምናለች ሰምሃል ካባና ሌዘርም ሴቶችንና ሬፊውጂዎችን ስልጠና በመስጠት የስራ ዕድል ይሰጣል ከነዚህ እሷ ከምትቀጥራቸው ሰራተኞች ውስጥ አሁን 80 ሰራተኞች አላት ከዛ ውስጥ 80% ሴቶች ናቸው እንግዲህ በጥቂት ጊዜ ውስጥ ደግሞ ወደ 130 የማሳደግ እቅድ አላቸው እንግዲህ በአሁኑ ሰዓት ደግሞ ሰምሃል ከዚህ ከካባና ሌዘር ከመምራት ባለፈ 12 ኤስኤምኢስ ኢትዮጵያ ውስጥ አሁን ለተከሰተው ኮቪድ-19 ለመዋጋት እንግዲህ ፒፒኢ የሚያመርቱ ፋብሪካቸውን ሪፐርፐዝ አድርገው ፒፒኢ የሚያመርቱ 12 ኤስኤምኢስ እሱንም ሊድ እያደረገች ትገኛለች ሰምሃል ማለት ነው እንግዲህ ሰምሃል ባይ ትሬኒንግ አርኪቴክት ናት እንግዲህ ይሄም በጣም ረድቷታል ሌዘር ኢንዱስትሪው ላይ የተሻሉ ዲዛይኖችን መስራት እንድትችል ማለት ነው እንግዲህ የእሷ የመጨረሻ ግብ ለቆዳ ኢንዱስትሪው እድገት አስተዋጽኦ ማበርከት ህልሟን እውን ማድረግ ነው ሰምሃል ከዚህ ባለፈ በጣም ብዙ ቦታዎች ላይ ትሳተፋለች እንደ ወጣት ስኬታማ የስራ ፈጣሪ ለብዙ እንስቶች ተምሳሌት መሆን እንደምትችል እናምናለን በዩኤንዲፒ እና ጂኢደብሊው የ2018 የዓመቱ ወጣት ስራ ፈጣሪ ተሸላሚም ነበረች እንግዲህ ናት ለሴቶች ኢምፓወርመንት ኮንትሪቢዩት ለማድረግ ካላት ፍላጎት አውብን ተቀላቅላለች የሴቶችን ኔትወርኪንግ ፕላትፎርም ነው ከ2017 እስከ 2018 እዚህ አውብ ላይ ቦርድ ላይ አገልግላለች ማለት ነው ሰምሃል በፕሬስቲጂየስ ሊደርሺፕ ፕሮግራም ኦን ሰስቴኔብል ቢዝነስ ማኔጅመንት ባይ ስዊዲሽ ማኔጅመንት ኢንስቲትዩት ላይ እንግዲህ የተሳተፈች ሲሆን እንዲሁም የፕሬዚደንት ኦባማ ያንግ አፍሪካ ሊደርሺፕ ፕሮግራም 2020 ተመራጭም ነበረች ማለት ነው ሰምሃል እንኳን ደስ ያለሽ እንግዲህ ኢትዮጵያ ሰዓቱ ቢመሽም ፕሮግራሙ ላይ ተሳተፋለሁ ብላ እዚህ ነው ያለችው ሰምሃል መልእክት እንድታስተላልፊ ድሉ ያንቺ ነው ሰምሃል ሰላም ጀሚላ ለእናንተ እንዴት አደራችሁ ለኛ እንዴት አመሻችሁ በጣም አመሰግናለሁ it's been a long day but I really wanted to be present on this platform to say thank you to you and the organizers it's really an honor and privilege to accept this award it's been a long journey since 2012 in terms of conceptualization now on በምናደርገው ጥረት ድንቅነሽ phenomenal women ሲባል ጊዜ ብርታት ይሆናል I'm going to echo the woman before me that said this is a push forward a boost forward for any woman and I hope to be an inspiration when የተሰጠኝ እንደ responsibility ነው ማየውና አመሰግናለሁ ደናዋል Thank you, Samhal, and all the awardees for accepting these awards on behalf of Dinkanesh and for being a part of this year's events. You are truly all a phenomenal women and keep up the great work. I would like to thank our sponsors, Craft Software, Aminium Solution, and Remedy Tax Services. I'll also like to thank Zahabasha and EthioTube for live streaming this program. That wraps up our event for this evening. Please nominate a friend or a family to be featured on our next program. I would like to express my appreciation to all the participants and to all those involved in making this happen tonight. It's been an honor to be among such accomplished individuals. We would like to say thank you all for attending Dinkanesh 2021. We look forward to seeing you all at our next event. Have a wonderful night. Please don't forget to follow us on Instagram and Facebook and Twitter and LinkedIn at Dinkanesh official page and send us any questions you have at dinkaneshinfo@gmail.com and become a member and support us at dinkanesh.org. Until next time, take care. በጣም ይገርማል እንግዲህ የፕሮግራማችን ማለቂያ ሰዓት ላይ መሆኑ በጣም ገርቦኛል በጣም ደስ የሚል ሳናቀው ሰዓቱ እንዲሄድ ያደረገ ፕሮግራም ነበረ ሁላችሁንም ከልብ ማመስገን እንወዳለን እንግዲህ በየቤታቸው ሆነው ይህንን ፕሮግራም ሲከታተሉ የነበሩ ሴቶች እዚህ ጋር ስማቸው ሜንሽን ላይደረግ ይችላል ዛሬ ስኬታማ ተብለው የሚጠሩ ሴቶች ላይሆኑ ይችላሉ ግን በጣም ትልቅ ጉልበት እንዳገኙ ኢንስፓየር እንዳረጋቸው እናስባለን ተመልካቾች እንግዲህ የወደዳችሁትን ፕሮግራም
የእናንተ ቴካዌይ ምን ነበረ አሳውቁን ፊድባካችሁን ስጡን info@dinkanesh.org ላይ ኢሜል ልትልኩልን ትችላላችሁ በየሶሻል ሚዲያዎቻችን ላይ ፎሎ አድርጉን እንዲሁም ስፖንሰሮቻችንን እና ሚዲያ አጋሮቻችንን ለመጨረሻ ጊዜ ላመስግን አመኒም ሶሉሽንስ ክራፍት ሶፍትዌር እንዲሁም ሪሜዲ ታክስ ሰርቪስ ከልብ እናመሰግናለን EthioTube እና ዘሀበሻም ላይቭ ስትሪም ስላደረጉና በጣም ብዙ ሰዎች ይህንን የመሰለ ፕሮግራም እንዲያዩ ስላደረጉ ከልብ ማመስገን እንወዳለን ሁላችሁም በድጋሚ በጣም እናመሰግናለን መልካም ጊዜ ደህና ሁኑ